ተያይዞ ስላሉ ጉዳዮች ነው ምንማረው በመጀመሪያ በርግጠኝነት በዚህ ግቢ ተሰበሰባችሁ ወንዶችና ሴቶች ፈልጋችሁም ነው ወደዚህ ሳትፈልጉም ነው ባጋጣሚም ነው ብቻ በተለያየ መንገድ ነው አንድ ነገር ግን እርግጠኛ መሆን ይቻላል ለውጥን በግል ህይወታችሁ እንደምትፈልጉ ለውጥን የማይፈልግ ማንም አይነት ሰው የለም እዚህ በዚህ አዳራሽ በዚህ ግቢ ውስጥ በመልካም ወጣ ፕሮግራም የተሰበሰበ ሰው ብቻ ሳይሆን ከዚህ ፕሮግራም ውጪ ያለ በአሁን ሰዓት በተለያየ ቦታ ያለ ማንኛውንም ሰው ብትጠይቁት መለወጥ ትፈልጋለህ ወይ ብትሉት አዎ መለወጥ እፈልጋለሁ የማይል የለም አብዛኛው ሰው መለወጥ ይፈልጋል መለወጥ ይፈልጋል ዋናውና መሰረታዊ ጉዳይ ታዲያ ለመለወጥ ምንድነው ማድረግ ያለብኝ ምንድነው ከኔ የሚጠበቀው ነገር አንዳንዶቻችሁ ወደዚህ ጉባኤ ስትመጡ ሳታስቡም ይመጣችሁ ተገፍታችሁም ይመጣችሁ ፈልጋችሁም ይመጣችሁ ሰዎች ብቻ መጣችኋል ለትንሽ ደቂቃ የልባችሁን በር ከፍታችሁ የዛሬ ማለዳውን ትምርት እንድትከታተሉ ጋብዛችኋለሁ ስለ ለውጥ ከመውራታችን በፊት ግን ከለውጥ ጋር ተያይዞ ምን አይነት ሐሳቦች ሊኖሩ እንደሚችሉ ሊያሳየን የሚችል እንዶ እንደ ቤተሰብ አንድ ነገር አሳያችኋለሁ ሁሉም ሰው ለውጥ ይፈልጋል ብያችኋለሁ ለውጥ የማይፈልግ ሰው የለም እና ከለውጥ አንጻር ግን እዚህ ውስጥ ያለ ሁሉ ሺ ተማሪ ወጣት ምን አይነት አመለካከት ከለውጥ አንጻር እንዳለው እና ያለን ባጭሩ ማለት ነው ጋብዤላችኋለሁ ቤተሰብ ለከፍለርኩኝ በቃ የታዘዝኩኝ እኮ ነውማ ዴ ደሞ አረማ ምንኛ አጥቼ ሳይነጋ እድር ሄዳለሁ አንተ ሰው ልትከፍል ትሄዳለህ እንዴ ምን አደረግልኝ ተቃጠልኩ አቃጠልከኝ አንተ አሁን ከኔ ማህፀን ወጣ አንተ ሃሌሉያ ሃሌሉያ ኢየሱስ ዛሬ የሚገርም ክብር አለ አሜን አባ አመሰግናለሁ አመሰግናለሁ እስኪ ማ ከመጣሽ አይቀር እስኪ ውሃ አቀበይን በእናት ምን ችግር አለ ውሃ ስጪኝ ጭራሽ ውሃ አቀብለ መነሳት አቃታ እድር ከፍዬ እስክመጣ እዚህ ቁጭ ብለህ ተጠብቀኛለህ የኔ ልጅ አንተ ግን መች ነው የምትቀየረው የኔ ልጅ መች ነው የምትለወጠው ልጄ አሁን ቆይ እኔ ምልሽ ስሚኝ መለወጥ እንፈልጎ ለምቾቴ ነው እኔ አሁን ተመችቶኛል መለወጥ አልፈልግም ይሄም እበላለው እጠጣለው መፈልገው ነገር ሁሉ ጥል ያለ ለምን ለውለወጥ ያለውበት ቦታ ተመችቶኛል ተለወጣት በይ ይሄን ምቾቴን አልተወም እኔ እማሱ ልክ ነው ልክ ነህ በቃ ደሞ ነው ያለውልሽ እኔ ተለውጬልሻለሁማ አንተ ልክ ነህ እሺ ልክ ነህ ተመች አሪፍ ቦታ ነህ በርታ እኔ አለውልሽማ እኔ ተለውጬልሻለሁ አረ ውይ ውይ አረ ተውኝ ማቃት እሺት የጀል ጻልይሪ እንዴ ልጄ አንድ አለህኝ እምልህ አንተ ትንሽ እንኳን ህይወቱ ጠንክሯል እምልህ አንተ እንኳን አትለወጥም የኔ ልጅ እማ ሳይኝ ማግሽ በቃ እኔ በጸሎት ነው የምልወጣው እግዚአብሔር የማመልከው አምላክ እሱ ይለውጠኛል የምጸልይለት አምላክ ታይም በቃማ ልጄ ጸሎት ብቻ እኮ ለውጥ አይሆንም ተነስተን ቀሳቀስና ስራ የኔ ልጅ እማ እሱ ይለውጠኛል የታመንኩት ጌታ እሱ ይለውጠኛል እማ እባክሽ ተይ በሉ እንግዲህ ደና አሉ ይሄድኩ ነው ምንድነው ምንድነው ተቀየሽ እርም
ያደረግሽ እድሜ ልክሽ ሞታ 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 የትልቆም እኔ ዛሬ ፈታልበል ነገ ለወጣለው ነገ የሚባል ነገር አለ ዛሬ ፈታልበል እኔ ተይን በቃ ሂጂ ሂጂ እኔ አለውልሽማ ሂጂ አንቺ ልክነሽ ነገ ትለወጣለች እሷ ደሙ እኔ አለውልሽ እኔ ተለውጭልሻለሁማ እኔ አለውል አንተ አፍቆ ሸታል ማስቲካ ነገር ያዝበት አረ ያስተውቃል ጭራሽ እናቴ ማድረፍ የኔ አባት አንቱ አላሳደሽኝ እኔ ባንተ ተስፋ አልቆርጥም የወላድ መካ ነውኩ አንድ ልጅ ልጣ የሚያሳርፈኝ አንድ ልጅ ልጣ በጠራራ ፀሐይ በተከበርኩበት ካቲ ካላን ገልብጣ ትመጣልኛለህ አንተ እናቴ አልተጠውም እኮ የጋሽብሩ ልጅ ባጃጅ ተገዛለትና ለሱ ደስታ ቢሆን አንድ ብዬ ነበር ሁለት ጠጥ አልሰከርኩም አሁንናቲ ግን እኔ ግን አላሳዝናችሁ መች ነው የምትለወጡልኝ እናንተ መች ነው የምትቀየረው አንተ እናቲ እኔ ከጋሽ ብሩ ልጅ አንሳለሁ አንቺ ያለሽልኝ አንድ ባጃጅ ግዢልኝና እኔ መለወጥልሻለሁ በቃ ባጃጅ ልግዛልኝ እኔ አኔ ባዴ እኔ ባጃጅ ልግዛል ና ና አንተ ወይ ያንተ ይባስ አን እንደው ዝግም ያልከ ፍጥረት ጭራሽ እየጎተትከው ተመጣለ ለኔ እናማ ወንድሜ እኮ ነው ቦይስ ተከወርቆ ከማየው እዚህ መጣሽለ አትቀየርም አንተ እድሜ ልክህ በቃ አትቀየርም አንተ እድሜ ልክህን ማትለወጥ ፍጥረት ነው አንተ እሺማ እሺ እኔ ለወጠልሻል እሺ ግን ማን ተለወጠና እኔ ለወጠልሽ እሺ ያቸው ሁሉንም ማንንም አልተለወጠም እኮ ከተለወጥንም ደግሞ ሁላችንም በጋራ አንድ ላይ እንለወጣለን በቃ ማተይ ያለውልሽ እኔ ተለወጨልሻል እሱ አንተም ልክና አንተም ልክ ነህ እኔ ያለውልሽ እኔ ተለወጨልሻል እሺማ እኔ ተስፋ አልቆርጥ እናንተ ደግማችሁ ተስፋን አገደላችሁ እንጂ እኔ ባመንኩት ተስፋ አልቆርጥም አንድ ቀን ይደርስልኝ ይሆናል ይፍራዳችሁ እናንተው ከኔ ማጸኖታችሁ እሄ ቤተሰብ የተለያዩ ልጆች ነው ያሉት አንደኛው ይጸልያል እግዚአብሔር እንደሚለውጣው አምኖ ይጸልያል ሁለተኛው 45 ፍግሩ እንደዚህ አዙሮ በጣም ሞባይሉን እንደዚህ እንደዚህ ያረገ ተመችቶታል ምቾቱን በጣም ይወዳል ይሄኛው ያው አስመሳይ ነው በደም ይወጣለት ወደ ወንድሞቹም ልክናችሁ ይላል እናቱንም ልክነሽ ይላል ሁሉም ልክ ነው ይላል ያቺኛው ደግሞ ዛሬ ፈታላሎ ነገ ለወጣሎ ትላለች ያኛው ደግሞ ባጃጅ ግዙልኝና ለወጥላሻለሁ ይላል አንደኛው ደግሞ ከተለወጥንም በጋራ ነው መለወጥ ያለብን ይላል ብቻ የለም ድምልወጣው ብሎ ይላል ይሄ ነው እንግዲህ ተከለል ሲል በተሰው በባለፉት 6 አመታቶች በመልካም ወጣት አገልግሎት ብዙ ወጣቶችን የማስተማር ድል አጋጥሞኛል ካስተማርኳቸው ወጣቶች ውስጥ በተለይ የማረሳውና ዋና በየመላቸው ውስጥ በዋነኛነት ለውጥን በተመለከተ ራሳቸው ላይ የቆለፉ ቆልፈው ቁልፉን ይዋጡ ቆልፈው ቁልፉን ይደብቁ ቆልፈው ቁልፉን ሚስተር ኪሳቸው ሲከተቱ ከዛም ከገቡበት ሁኔታ ለመውጣት ቤተሰብ እንዲያወጣቸው ሀገር እንዲያወጣቸው አብረው ከቤተሰብ ጋር ደግሞ የሚያፈላልጉ ብዙ ወጣቶች አጋጥመውኛል በፍጹም ሰው ራሱ ላይ ከቆለፈ ማንንም አያወጣው አሁን ብዙ ጊዜ ለውጥን በተመለከተ ስትመለከቱ ከወጣቶችና ከህይወታቸው አንፃር እላው ላይ ቆልፎ ቆልፉን ደብቆ በተሰቡ አንዴ ጸበል ይፈልጋል አንዴ ጴንጤጋ ይፈልጋል በጣም ሲመረው ጠንቋይጋ ሁሉ ሊሄድ ይችላል እማይፈልግበት ቦታ የለም
هاجر است يفلقان سايكاتريست جاي يفلقان ريهاب يفلقان بيبو تو يفلقان السوم عبرو بيتو يفلقان شانتاونيزو عبرو ما يفلقو يزينا غير تشجر مفتي ومنامن يالا عبرو يفلقان ما شيم كجب بابتو نيتا هيوتا هيوتا يمشي مريونا مسارة تايون قديرن غراچو بيبو تاچو لمت فلقوت ليتين يوم مفتيه تقداميو درجة يشكرو أكال النانتا اندهوناتشو آمنو كمكبل نمي جمرو يشكرو أكال يشكرو فتاري يما جمرو وانو اندوهنو ليلا يولا مسالة شكروست اندالو مامن يمفتيهو اندو كفلو يكتامي بالفو سدست آمتات اندن يو قداي بتام بزو وطات شكروست اندالة አያምንም ወይ ማመን አይፈልግም አይፈልግም it's okay it's my right it's my life mood ውስጥ እንዳለ ነው ማሰብ የሚፈልገው ግን ጉድ ውስጥ ነው ከቀን ወደ ቀን እያሽቆለቆለ ነው እየወረደ ነው በተጨባጭ ሁኔታ ሰው ሁሉ ሊያዩ በሚችል መልኩ ህይወቱ እየተመሰቃቀለ ነው ምንም ችግር እንደሌለበት ያፈጣል ማፍጠጥ ብቻ ነው ቤተሰቡን ሁሉ ያስፈራራ ሚስቱ ላይ ጓ ይላል እናቱ ላይ በጣም ድረቱን ይለጥጣል ምናምን በፍጹም ማመን አይፈልግም በመልካም ወጣት 2015 መጣችሁ ሰዎች አርብለታ ማታ ጨርሳችሁ እሁድ መፍቴ ይዛችሁ መሄድ ከፈለጋችሁ ይሄንን ትምርት መጀመሪያ ለባችሁ ከማመን ነው ከማመን በህይወታችሁ ለውጥ እንደሚያስፈልጋችሁ ከማመን አዲስ ምዕራፍ መጀመር እንዳለባችሁ ከማመን ካላችሁበት ሁኔታ መውጣት ብቻኛው አማራጭ እንደሆነ ከማመን አንድ ሆነ ችግር ውስጥ ጥያቄ ውስጥ እንዳላችሁ ለዚህ ችግር ደግሞ ዋና ችግር ፈጣሪው እናንተ እንደሆናችሁ ከማመን ነው መጀመር ያለባችሁ ይወላችሁ ጴጥሮስ በውሃ ላይ እየተራመደ ኢየሱስ ጠራው ልክ 2 3 4 ከተራመደ በኋላ መስጠም ጀመረ መስጠም ሲጀምር እጁን አወጣ ጌታ ሆይ እየሰመጥኩ ነው አለ እየሰመጥኩ ነው አለ እና ጌታ እጁን ዘረጋና ያዘው ከዛ ስቦት አው ምንድነው ችግሩ ጴጥሮስ እየሰመጠ እየሄድኩ ነው ብሎ አልደረቀ እየሰመጠ እየሰመጥኩ ነው ብሎ ነው ያመነው የመጀመሪያው ነገር እግዚአብሔርም እንዲረዳ ሰውም እንዲረዳ እየሰመጥክ እየሄድኩ ነው የሚል ድርቅና አያስፈልግ እየወደድክ እየወደድክ ከጓደኞች በታች የሆንክ ህይወት እየተመሰቃቀለ ቤተሰቦች ጤና ያጡ ክብርህን ያጣ መልክህን ያጣ ገንዘብህን ያጣ ወራታ ሆነ ይወደድክ እንደሆነ ያያ ለክ እየሄድኩ ነው አይነት ስታ አያስፈልግ ለዚህ ነው ከማመን ነው የሚጀምረው በየመላጩ ብዙ ጊዜ ወጣቶች ለምሳሌ ሱስ ውስጥ ያሉ ወጣቶች ሱስ ውስጥ እንዳሉ ማመን አይፈልጉም እና ሱስ ቾይዝ ነው ምናም ይላሉ ቾይዝ አይደለም ዲዚዝ ነው በሽታ ነው ሱስ በሽታ ነው የአምሮ በሽታ ነው የአንጎል በሽታ ነው የወንዶች አንጎል 1300 ግራም ይመዝናል የሴቶች አንጎል 1200 ግራም ይመዝናል ሱስ በዋንኛነት የሚአታክ የሚያረጋው አንጎል ነው አንጎላችን በአራት አቅጣጫ ይከፈላል የፊት ለፊቱ የኋለኛው የጎኑ የታችኛው የአንጎል ክፍል ተብሎ እያንዳንዱ ለምሳሌ የፊት ለፊቱ የአንጎል ክፍላችን ዋንኛ ተቀመጣው ምንድነው ብላችሁ ከጠየቃችሁ እንድንንቀሳቀስ ተቀምጠ ከነበረ እንድንቆም ሰውነታችን እንድንቀሳቀስ የሚያደርግ ዋናው የኛነታችን መስሪያ ቤት የፊት ለፊቱ የአንጎል ክፍላችን ዋናው መስራ ቤት የፊት ለፊቱ የአንጎል ክፍላችን የሚጎዳው በመንድን ነው በዋንኛነት በአልኮል የፊት ለፊቱ የአንጎል ክፍላችን በአልኮል ሲጎዳ ውጤቱ ምንድን ነው ብላችሁ ከጠየቃችሁ በሶስት አቅጣጫ ነው አካላዊ ውጤት አለው ስሜታዊ ውጤት አለ ለምሳሌ የብልግና ቃላቶችን መናገር ቃላት አለመምረጥ ቃላትን ደግሞ ስንናገር ቦታና ሰዎችን አለመምረጥ አሁን በጣም በአልኮል ሱስ ውስጥ ያሉ ሰዎችን አይታችሁ ከሆነ ሲሳደቡ ሰው አይመርጡ ቦታ አይመርጡ በቃ ደፋር ሆኖ አይደለም አንጎላቸው ተጎርቶ
አንጎላቸው ጉዳቱ ስላለን ተደባደብ ይላቸዋል። ለምሳሌ ነግራቸዋለሁ ከዚህ በፊት ምናልባት ከሰማችሁ አራት አይነት የስካር አይነት አለ። ስካር ለአራት ይከፈላል። የመጀመሪያው የስካር አይነት የአንበሳ ስካር። የአንበሳ ስካር ምን አይነት ስካር ነው? ልክ ሲጠጣ ሲጠግብ ተጣላ ይሏል። በቃ ጎፈሬውን እንደዚህ ያረጋል። አረቄ ቤት መጠጥ ቤት ዘራፍ ነው። ስፓርታከስ ነኝ ይላል። ዘይ ካፓው ሻምፒዮን የሰፈሩ ጌታ ነኝ ይላል። ጠርሙስ ካከሽ ምን ያረጋል። ሁለተኛው የስካር አይነት ደግሞ የበግ ስካር። ልክ ሲሰክር ካጠፋው ይቅርታ ይላል። አጥፍቻለሁ ይቅርታ ይላል። የዋ ነው ይሄ ቄስ ነው በቃ ፓስተር ነው በቃ ካጠፋው ሁላችሁ እትዬ ብዬ አጎቴ ይቅርታ ይላል። ሶስተኛው የስካር አይነት ለምሳሌ የጦጣ ስካር ነው። የጦጣ ስካር ምን አይነት ስካር ነው? ልክ ሲሰክር አንድ ቦታ ያስቀምጠው ያስፈነጥረዋል። እዚህ ጋም ይዘላል እዛም ይዘላል። አንድ ቤት ጠጥቶ አይጨርስም። ከዚህም ይወጣል ሌላ ቤትም ይጠጣል። እየዞረ ክፍለ ከተማውን ነው የሚጠጣው። ከተማውን ከአየር ጤና እስከ ቺቺኒያ ይጠጣል። በቃ ለሊቱ ሙሉ ሲጠጣ ነው የሚያድረው እየዞረ። የመጨረሻው የስካር አይነት ደግሞ የፍየል ስካር ነው። የፍየል ስካር ደግሞ ሲሰክር ሴት አምጣ ይለዋል። በዛ ማለ በዚህ ግን አሁን አንዱ ለምሳሌ አንጎልን ነው የሚጎዳው። ለምሳሌ የታችኛው የአንጎል ክፍል በዋንኛነት ጠቀሜታው ምንድን ነው ብላችሁ ብትጠይቁ የታችኛው የአንጎል ክፍል ጠቀሜታው ይዘትን፣ መልእክትን፣ መጠንን እንድንረዳ እንድንለይ የሚያደርግ ነው የታችኛው የአንጎል ክፍላችን። እና የታችኛው የአንጎል ክፍላችን በዋንኛነት የሚጎዳው በምንድን ነው? በሐሽሽ ይጎዳል። በኮኬን፣ በማሪዋና፣ በሲጃራ፣ በጭሳጭስ ጠቅላላ ይጎዳል። ሶስት ለሁለት ይከፈላል፣ ጭስ አልባና ባለጭስ ተብሎ። ዞሮ ዞሮ ግን ከኋላ ያለው የአንጎል ክፍላችን የሚጎዳው በሐሽሽ ነው። እና ውጤቱ ምንድን ነው ካላችሁ ለምሳሌ ይዘት የምንለየው በዚህ ነው። መጠን የምንለየው በዚህ ነው። እና ሲጎዳ በሐሽሽ በማሪዋናና በኮኬን መጠን መለየት ያቅተዋል። ስለዚህ ምን ያረጋል? መሀል አስፓልት ላይ እግሩን ይከፍታል። መኪና ሲመጣ እለፉ ይላል። እንደዚህ ብሎ በዚህ በኩል ሂዱ ይላል። እንደሱ ብቻ አይደለም የሚያረገው፣ መጠንን መለየት ያቅተዋል። ስለዚህ ጂፓሱን እስከ ላይ ይከፍትና ድምፁ ጎረቤት ሁሉ እኮ ይበጠብጣል። እንደዚህ ብሎ ይሰማል። እሱ ብቻ አይደለም፣ በጣም ዝቅ አድርጎ ይከፍትና ሩቅ ሆኖ ይሰማል። ከፍተኛ ለምሳሌ የሙዚቃ ፍቅር የታችኛው የአንጎል ክፍላችን ሲጎዳ የሚመጣ ጉዳይ ነው። በማሪዋና በኮኬን በሐሽሽ የኋላ የአንጎል ክፍላቸው የተጎዳ ሰዎች ለምሳሌ አንዱ መገለጫቸው እያስተማርኩኝ ትርጉም የሌለው ጽሑፍ ይቸከችካሉ። አረብኛም አይደለም፣ እንግሊዝኛም አይደለም፣ አማርኛም አይደለም፣ ኦሮምኛም አይደለም፣ ብቻ ትርጉም የሌለው ነገር ይቸከችካሉ። አሁን እዩት፣ ወንበሩን ከጀርባው ብታዩት ችክችክ ካርገውበት ነው ሄዱት። ይቸከችካሉ። እኔ እዚህ አወራለሁ፣ እነሱ ይቸከችካሉ። ለምሳሌ የታችኛው የአንጎል ክፍላቸው በማሪዋና ሲጎዳ አንዱ የሚያደርጉት ነገር ምንድን ነው? ረዣዥም ቃላቶችን መደበኛ ማህበረሰቡ የሚግባባበትን ቃል እስከ መጨረሻው መጥራት ማቃት ችግር ይገጥማቸዋል። ስለዚህ አዳዲስ ቋንቋ ይፈጥራሉ። ቋንቋ መፍጠር ስራቸው እና ለምሳሌ ብራዘር ይረዝምባቸዋል። ስለዚህ ብሮ ይላሉ። ብሮ ያሉት ዘመናዊ ሆኖ አይደለም፣ አቅቷቸው ነው መጨረስ። ሲስተር ይረዝምባቸዋል፣ ሲስታ። ማዘር ይረዝምባቸዋል፣ ማዳ። ፋዘር ይረዝምባቸዋል፣ ፋዳ፣ ብራዳ ምናምን። በጣም ለምሳሌ እንደዚህ የተሰቀለ አባታቸው ፎቶግራፍ ተዘቅዝቆ ይታያቸዋል። ስለዚህ ምን ያደርጋሉ? ይሄዱና አንስተው እንደገና ዘቅዝቀው ይሰቅሉታል። መልሰው ይሰቅሉታል። ከፍተኛ የሙዚቃ ፍቅር ለምሳሌ በጣም ራስታዎቹ እነዚህ እነ ቦብ ማርሊ ጥበብ ጠርቷቸው እንዳይመስል እንደዚህ የሚሉት የኋላ አንጎል ክፍላቸው ተጎርቶ ነው። እግዚአብሔር ምስክሬ ነው። የኋላ አንጎል ክፍላቸው ተጎርቶ ነው ችክ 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 የሚሉት። በቃ ጸጉርን ድሬድ አድርገው ችክ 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 ይላሉ። ጥበብ ጠርቷቸው ፈጠራ። አሁን ለምሳሌ ብዙ ሱሰኛ አይቶ ከሆነ ቋንቋው ከማህበረሰቡ ይለያል። የፈጠራ ወሬ ነው የሚያወሩት። ታዲያ እንደዚህ የፈጠራ ክህሎት ካላቸው
قالات لاي بيتشا رو دي فقراچو الناس لبدو ليلا نغير ما يفطروت لسعودي تقامي هو نغير لما يفطرو هيوت قياري نغير اي لمن يفطرو فاطروا ادلم حقتواچو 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 نا شكر لاي هونو لمثال ينقسال نقسات تاتو سونتو لاي ارغال اندوم بقدم له سمچالو አንቱ ዮነሽ ልጅ አፈቀረ ሃና ነው ስሟ እዚ ላይ ሃና ብሎ ጻፈ እ ያና ማርያም ሰፈር ልጅ ነው ሃና ብሎ ጻፈ እዚ ጋር ስትተው እዚ በዚህኛው በኩል ማርያም ብሎ ጻፈ ሃና ማርያም ሌላኛውስ ኤም ብሎ ጻፈ ማንች ሲባል ማዘር ነች ይችላል እቤት ሲገባ ማዘሯ سيوتاس ميرون منا فرنجوچو ينقسال تنقسو تادا بالفو وچ اگر اجي ساياچو ارجتو كركس بلاو يتنقسوتن قسات لمانبب كفلك قوداچو اندزي كالغلطكو اينبب ابشا دمو بزي سونتو لي اندغنا سينقس يغربيال انيويز كن لوط بهوتاچو اندمياسفلگاچو مامن يمچمريو كمامن نميجمرو من اونكوين بيتسبنو زنبلو گفتو يامطاي منامن اتبل لوط ياسفلگا لوط ياسفلگا بتام عارفن كونك اجيج بتام عارف ودو مهون ملوط ادب بك اهو نزيست منم چگر انكون باينورب اجيج بتام اندي تيوتا انكون بيامتو ابديت ياراگال موديلو بت عارف كونك اجيك بتام عارف مهون علبت ስለዚህ يمجمرو لوط يمجمرو گودايه بممسلاچ كمامن نو چگر است اندون كمامن طياقي است اندون كمامن مسرتا يهونه گودايوچ است انزي نگروش كمامن سيقتلس لبن كمكفت انقوار يوناتان اكريلو اغزيابيرم ولد تملسو بيمطا لبن كالكفت صبرو ايگبا گيتا راسو اندزيان انقواقو الله ሚካፍትልኝ ቢኖር እገባለሁ አለ እንጂ ገንጥዬ እገባለሁ አለ ኢየሱስ ክርስቶስ እንኳን የማንንም ልብ ገንጥሎ አይገባም ከፍተለት ነው ይገባው እሺ ብለ ልብን ከከፈትክ ጌታ ይቀይራል ህይወትን ይቀይራል አንተ ግን ላይ ላይ ከቆለፍክ ማንንም አይቀይርም ብራዘር ማንንም አይቀይርም እውነቴን ነው የምነግርህ ደግሞ እዚህ የመጣው ሳይካትሪስት ጋር አይደለም ሳይኮሎጂስት ጋር አይደለም ሞቲቬሽናል ስፒከር ጋር አይደለም የመጣው እኔ ሞቲቬሽናል ስፒከር አይደለሁ እኔ ትክክለኛው የህይወታችሁ መልስ እሱ ምን እንደሆነ ከእግዚአብሔር ቃል ተነስቼ ነው ምነግራችሁ ዋናውና መሰረታዊ እናንተ ጉዳይ የልባችሁን በር መክፈት ነው በስድስተኛው ዙር አንድ ልጅ ምን አለ ከእናቱ ጋር ሲመጡ እንደዚህ ለኛል አለች በግድ ነው ይዘው የምትመጣው ወሰጂኝ ችግር የለም ልቤ ግን ቆልፋል ይላል መዳንኤል መሳይ ወሰጂኝ ችግር የለም ልቤን ግን ቆልፈዋል እና እኔ እዚህ ጋር ስለፈልፍ እሱ ምን ያረጋል እዛ ቆልፍ በቃ ኢጣሊያን ቡድን ማልዲኒ ዘክቶ በቃ በትለው በዚህ በትለው በዛ በትለው አራት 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 ምናምን ኢንፎርሜሽን አራት አራት ሶስት ነው አይደለም ጣቀላላ ተከላከ አበሩን አጥሮቁጭ አንተ ታወራለህ ተለፈልፋለህ ወገኖቼ ምናምን ትላለህ ጻጥስ ይገላም ጣል እንደው እንደ ስፔን በሬ ይያል የስፔን በሬ ያለየም የስፔን በሬ ያለየም ቴሌቪዥን ላይ ሊዋጉ ሲሉ አፈር ያነሳሉ ያረጋ ለክ ነው እዚህ ጋር ቆሜ ሳወራ እዛ ጋር ቁጭ ብሎ ለክ እንደ ስፔን በሬ እንደዚህ ነው ይሄ ጌታ ሆይ እኔ ነኝ በለኝ ይላል ደሞ ነው ቆሜ እዚህ ጋር ልብን ክፈት እንደዛ ትንሽ ልጅ እንዳትሆን በጣም ነው የሚያስቸግረው ልጁ እናትየው ብድግ ያረጋች ነው ቁጣ ቁጣ እንዳትነሳ አለች ትንሽ ቆየና እንደዚህ አለ እናት ያለ አቤስ ጥሎ በልቤ ግን ቆም ያለዋል በልቤ ቆም ያለዋል ለቀጥ ብዬ ቆም ያለዋል አሁን አንዳንዱ እዚ አካሉ ነው የተቀመጠው በልቡ ቆሟል እኔ ምንም ልረዳ አልችልም ግን እመነኝ አንደኛ የእግዚአብሔርም ቃል ሲናገር ኃጢያት የለብኝም ሚል ቢኖር ራሱን ያስታላል አሁን አብሶሉትሊ ፐርፌክት ነኝ ልትላልችል
እንዶ በጣም ማሪፍ ኮንክ አምስቱን ቀን እዚህ ቆይተ እጅግ በጣም ማሪፍ ሆነ የበለጠ ማሪፍ ሆነ እሱን እንድታምኑ እንድሱን እንድታስቡ እፈልጋለሁ ጻፉ ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ ብላችሁ ጻፉ ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ በአንድ ወቅት ቶም ጆን የሚባል ሰው እንደዚህ ብሎ ጸለየ እግዚአብሔር ሆይ ሁለት መሰረታዊ ጸሎቶችን እጸልያለሁ አለ የመጀመሪያው ምጸልየው ነገር መለወጥ የምችለውንና መለወጥ የማልችለውን ነገሬን እንድታሳውቀኝ እጸልያለሁ አለ ሁለተኛው ምጸልየው ጸሎት ደግሞ መለወጥ የማልችለውን በጸጋ እንድቀበልና መለወጥ የምችለውን በፍጥነት መለወጥ እንድችል ጥበብና ማስተዋል እንድሰጠኝ ጸልያለሁ አለ ጥበብና ማስተዋል እንድሰጠኝ ጸልያለሁ አለ የጸልየው ጸሎት ሁለት ነው በደም ስሙኝ እኔ ቶም ጆን የጸልየው ጸሎት ሁለት ነው የመጀመሪያው መለወጥ የምችለውንና መለወጥ የማልችለውን ማንነቴን እንድትገልጥልኝ እንድታሳውቀኝ ጸልያለሁ ሁለተኛው ምጸልየው ደግሞ መለወጥ የማልችለውን በጸጋ እንድቀበልና መለወጥ የምችለውን በፍጥነት መለወጥ እንድችል ጥበብና ማስተዋል እንድሰጠኝ ጸልያለሁ እያንዳንዱ ሊጸልየው የሚገባ ጸሎት ቢኖር ይሄ ቶም ጆን ጸሎት ነው አንድ ሰው ስለለውጥ ከመሰቡ በፊት አስቀድሞ ማሰብ ያለበት ነገር ቢኖር እሱ ሊለውጣቸው የሚችሉና እሱ ሊለውጣቸው የማይችሉ ጉዳዮች የትኛዎቹ እንደሆኑ ለይቶ ማወቅ ለምሳሌ እዚህ ጋር ካስተዋወቅኳችሁ ቤተሰብ ውስጥ አንደኛው ልጅ ለመለወጥ ይጸልያል ጥሩ ነው መጸለይ ነገር ግን የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ ሲናገር ምን ይላል በአምሯችሁ መታደስ ተለውጡ እንጂ ይሄን ዓለም አትምሰሉ ይላል ለምሳሌ ከኛ ማንነት ውስጥ አምሯችንን እግዚአብሔር አይለውጠው አምሯችንን ምን ለውጠው እኛ ነን በአምሯችሁ መታደስ ተለውጡ እንጂ ይሄንን ዓለም አትምሰሉ ብሎ ይናገራል ተለውጡ እናንተ ናችሁ አምሯችሁን መለወጥ የምትችሉት አምሯችሁ ሌላ አካል ሊለውጥላችሁ አይችልም ማንንም በተሰባ አይለውጥላችሁም ሀገር አይለውጥላችሁም እግዚአብሔር ራሱ አምሯችሁን አይለውጠውም ምን እንደምታስቡ እንዴት እንደምታስቡ መወሰን የምትችሉት እናንተ ናችሁ እግዚአብሔር ጭንቅላት ይሄ አንጎል የሰጣችሁ ለእያንዳንዱ ነገር እሱ እንዳያስብላችሁ ነው ስለዚህ ቶም ጆን የጸለየው መሰረታዊ ጸሎት ዋና ጸሎት ነው መለወጥ የምችለው የኔን ማንነትና መለወጥ የማልችለውን ማንነቴን እንድታሳውቀኝ ይፈልጋል መለወጥ የማልችለውን በጸጋ እንድቀበል መለወጥ የምችለውን ደግሞ በፍጥነት መለወጥ እንድችል ጥበብና ማስተዋል እንድሰጠኝ ጸልያለሁ ወዳጆቼ አንድ ነገር እንድታቁ ፈልጋለሁ በዚህ ማለዳ የመጀመሪያውና ተቀዳሚው ጉዳይ በህይወታችሁ ለውጥ የምትፈልጉ ሰዎች ለውጥን በመፈለግና ለውጥን በመምረጥ መካከል የሰማይና የምድር ያህል ርቀት አለ አንድ ሰው ለውጥ ስለፈለገ ብቻ አይለወጥም ለውጥ የማይፈልግ ማንንም ሰው የለም እውነት እንነጋገር ከተባለ አሁን በዚህ ሰዓት ሺሻ ቤት ተቀመጠ ወይም መጠጥ ቤት ተቀመጠ ወይም ደግሞ ዝም ብሎ መንገድ ላይ የሚሄድ አንድ ሰው ጠርታችሁ አንተ ህይወትን እንዲቀየር ትፈልጋለህ ወይ ብትሉት አዎ ይላል ፋይናንሱን እንዲቀየር ይፈልጋል ውሎ የቤተሰቡ ሁኔታ ጤናው ብዙ ነገሩ እንዲቀየር ሰው ይፈልጋል ነገር ግን በተሳካላቸውና ባልተሳካላቸው ሰዎች መካከለ ያለው ልዩነት የተሳካላቸው ሰዎች ከለውጥ አንጻር አንድ ያደረጉት ጉዳይ ሁሉም ሰው ይፈልጋል ዳህ ይፈልጋል ሀብታም ይፈልጋል የተማረ ይፈልጋል ያልተማረ ይፈልጋል ምን ለውጥ የማይፈልግ ማንም የለም ሁሉም ለውጥ ይፈልጋል ታዲያ ምን ጋ ነው ልዩነቱ ብላችሁ ከጠየቃችሁ የልዩነቱ ዋናው ጉዳይ ምን መሰላችሁ መፈለግ ያለ አንዳች ክፍያ ያለ ምንም ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ ነው መምረጥ ግን ለውጡ የሚጠይቀውን ዋጋ መክፈል ነው በጣም ብዙ ሰው መለወጥ ይፈልጋል ግን መለወጥ ሲፈልግ በነፃ ነው መለወጥ የሚፈልገው ያለ ምንም ክፍያ ነው መለወጥ የሚፈልገው በነፃ ደግሞ የሚመጣ ምንም ነገር የለም ወድሜ አየር ላይ ይሄ በነፃ የተለቀቀው ኦክስጅን እንኳን ወደ አንተ ውስጥ ገብቶ ህይወት እንዲሆን ያንተን ኢፈርት ይጠይቃል ስበ እንድታስገባው ይጠይቃል ምንድነው ይያልኳችሁ ያለሁት ለውጥን በመፈለግና ለውጥን በመምረጥ መካከል ሰማና ምድር የሚያክል ርቀት አለ ልዩነት አለ ለውጥን የማይፈልግ ሰው የለም ለውጥን መፈለግ ማለት ምን ማለት ነው ካላችሁ ያለ አንዳች ክፍያና ዋጋ
عند نجر ندينو راتشو ماسب ويم ندتهونو ماسب نانتا يالمنم واغا عند نجر ندتهونو ويم دقبو ندتاقينيو ماسب مفلقنو مفلقنو ايه مفلق دقبو يحاساب فلميانو درقيته لوم تقباري لو لوتن ممرتقن لوتن مرچاو عدرق سوقن لوتو يميت ايقون واغا لمكفل زقجو هنا سومالت سلاسي بملكام وطاتميهم بهيوات وسط በጣም ብዙ ወጣቶች በጣም ብዙ ሰዎች አልፈዋል አሁን ለምንድን ነው እኛ ማን ለወጣው ተብሎ ሲጠየቅ መለወጥ እንፈልጋለን ነገር ግን ለመለወጥ ለውጡ የሚጠይቀውን ዋጋ መክፈል አንፈልግም ለምሳሌ 2023 2022 ሞዴል መኪና መንዳት እንፈልጋለን ኤ ማንጣት እንፈልጋለን በትምርታችን ማጥናት ግን አንፈልግም እግራችን ውሃውስ መቅጠት ግን አንፈልግም እና ይሄ ዝም ብሎ መፈለግ ውጤቱን አያመጣው سلازي ملوطن مرچاچو كادرغاچو لوطو يميطيقون واغا لمكفل زغجو مهون አለባچو زمبله سلافلك بቻ አይደለም يمتلوطو አሁን አንዳንዶቻቹ تفልጋላቹ እናንተ ሌሎቻቹ ደግሞ ቤተሰቦቻቹ ነው የሚፈልጉት ምኑን ለውጡን እና እናማ ቤተሰቦቻቹ በከፈሉት واغا እናንተ አትለውጡን ወራጆቼ በደም ባርጋቹ ስሙኝ ያገሬ ልጆች ወንድሞቼና እህቶቼ በደም ልባቹን ከፍታቹ ከሰማችሁ ሆይ እግዚአብሔር ራሱ እነማንን ማገዝ እነማንን መርዳት እንዳለበት የሚያውቅ አምላክ ስለፈለጋችሁ የሚመጣ ጉዳይ የለም እናንተ እንዲሁ ስላሰባችሁ የሚመጣ ጉዳይ የለም ያ ያሰባችሁት ነገር አካል ለማልበስ ዋጋ ይጠይቃል በመሰረቱ አንድ ሁለት ልንገራችሁ አንድ ሰው ወደ ሱስ ሲገባ ከፍሎ ነው የሚገባው ወደ ሱስ ሲገባ ከፍሎ ይገባል እና ከሱስ ሲወጣ እንዴት በነፃ ይወጣል ከፍለ ነው የገባው ስትወጣም ከፍለ ነው የምትወጣው ለምሳሌ ወደ ሱስ ስትገባ ቤተሰቦችን ከፍላ ጓደኞችን አትርፋል ከሱስ ስትወጣ ደግሞ ጓደኞችን ትከፍላለህ ቤተሰቦችን ታተርፋል ከፍያለው ያንዳንዱ ነገር በነፃ የሚመጣ ጉዳይ የለም ትናንትና ዚግቢ ይዘ የመጣውን ሲጃራ አስጥለው ሊሆን ይችላል ከትናንት ሰዓት ጀምሮ ደግሞ እየቆረጣጠመ ያዛጋ ራስን ያመመ ድብርት ድብርት ያለ ልክ ቤተሰቡ እንደሞተበት ሰው ሆድ እየባሰ ሊሆን ይችላል you have to pay the cost ዋጋው መከፈል ፍቃደኛ ካልሆክ ውጤቱ ከታመጣው አታመጣው በጣም ብዙ ወጣት ለውጥ ይፈልጋል ነገር ግን ለውጡ የሚጠይቀውን ዋጋ መከፈል አይፈልግም ወይ ማህበረሰቡ ወይ መንግስት ወይ ቤተሰቡ ወይ እህቱ ወይ እናቱ ወይ ሚስቱ እንድትከፍልለት ነው ይፈልገው እሱ እንደሚከራይም ይዘህ ምቾቱን ጠብቆ ኮንፈርት ዞኑን ሳያስነካ ነው መለወጥ የሚፈልገው ለዚህ ነው የመጀመሪያው ልጅ እዚህ ጋር ቁጭ ብሎ ስታዩት እግሩ 45 አጣምሮ ምቾቱን በጣም ይወዳል እና ምቾቱን ስለሚወድ ካለበት ሁኔታ መውጣት እንዴት ይችላል ዋንኛውና መሰረታዊ የለውጥ ጠላት ደግሞ ምቾቱን መውደድ ነው ምቾቱን የሚወድ ሰው መቼም አይለወጥም እንድታቁም ፈልገው ጉዳይ ዋንኛነት ይሄንን ነው የመጀመሪያው ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ ይሄም ደግሞ ልዩነቱ ምንድነው መፈለግ ያለ አንዳች ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ እንዲኖራችሁ ማሰብ እንድትሆኑ ማሰብ ፌራሪ ላምበርጊኒ ቡጋቲ እንዲኖራችሁ ማሰብ መብታችሁ ነው ማሰብ ነው ማሰብ ደግሞ የሐሳብ ፍልሚያ ነው የድልቂት አለ ውስጡ ድልቂት የለበት ምርጫችሁ ስታረጉ ግን ለውጡ የሚጠይቃችሁ የትኛውን ዋጋ ለመክፈል ዝግጁ ናችሁ ትከፍላላችሁ ወራጆቼ በደንብ አርጋችሁ ስሙኝ ለመለወጥ ወስኑ ካልወሰናችሁ ግን አለመወሰን በራሱ መወሰን እንደሆነ ልነግራችሁ ፈልጋለሁ አለመወሰን በራሱ መወሰን ነው ለምሳሌ ለመነሳት ካልወሰንክ ወድቀ ለመቅረት ወስነሃል ራስን ለመቻል ካልወሰንክ ጥገኛ ለመሆን ወስነሃል ትልቅ ለመሆን ካልወሰንክ ተራ ለመሆን ወስነሃል ሰጪ ለመሆን ካልወሰንክ ቀፋይ ለመሆን ወስነሃል ለመለወጥ ካልወሰንክ ገምተ ለመቅረት ወስነሃል ተራ ሆነ ለመቅረት ወስነሃል አለመወሰን በራሱ መወሰን ነው ስትገለብጠው መወሰን ነው ለዚህ ነው
በጣም ብዙ ሰዎች ውፍረት መቀነስ ይፈልጋሉ ስፖርት መስራት ግን አይፈልጉም መጠጥ ማቆም ይፈልጋሉ ከጠጪዎች ጋር መዋል ግን ይፈልጋሉ በተቃራኒው መጠጥ ማቆም አይፈልጉም አሁን እነን ምላቹ ለዛ ነው የዩኒቨርሲቲ ተማሪ ይያለው ሁሉም ተማሪ በጠይቁት ኤ ማምጣት ይፈልጋል እና ማጥናት ግን አይፈልግም እሱም ይፈልገው ምንድነው ዴሲቲቪ ቻምፒየንስ ሊግ በህይወቱ ላይ ምንም ለውጥ ማያመጣ ጉዳይ ላይ ጊዜው ማጥፋትና ማባከን ሮናልዶም ሆነ ሜሲ እናቴ ብትሞት ለቅሶ አይመጡም ለምን ጥንቀር ብለው አይቀሩ እምትነቀሰው የሚያልብ በጣም አሁን ያላበይ ነው ላበይ ከትንሽ ደቂቃ በኋላ እንደዚህ ወርዶ በፓንቴ ሲወርድ ሲቆረቆር ይስማኛል ልክ እንደዚህ በጣም እስካለብ ድረስ ሜሲ ትደግፋለህ አዲስ አበባ ቢያገኝ ሰላም ነው አይልህ ትንኩምላለ ፍሬላለ ተጨባጭ ለሆነ ላንተና ለቤተሰቦች ጉዳይ ኬርለስ ነህ ለማይረባ ጉዳይ ደግሞ በጣም ሴንሲቲቭ ነህ እና ለውጥ የሚፈልግ ሰው ካለ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለበት አሁን ምን ይሉታል እስቲ ከአዲስ አበባ ድረስስ መጣ ሲጃራ ቀበቶስ ደብቀ ገብተ እዚህ መቀመጥ ምን ይሉታል ወዳጆቼ ለውጥን መፈለግ እና ለውጥን መምረጥ ትፈልጋለህ ወይስ ትመርጣለህ ምርጫ ታረጋለህ ወይስ ዝም ብለህ ትፈልጋለህ ስለፈለክ ምንም ይመጣ ጉዳይ ይመጣ ጉዳይ አለ ወዳጄ ለውጥን ምርጫቸው ያደረጉ ሰዎች የመጀመሪያው የሚፋቱት ከምን መሰለ ከአጉል ኢጎ ከአጉል ፕራይድ ይፋታ የለውጥ ተቀዳሚ ጠላት አጉል ኩራትና አጉል እኔነት ነው ዝም ብሎ የሚወጥር እኔነት አጉል ኩራት አጉል ኢጎ እኔነት እኔ የደጃዝማች የፊት አውራሪ የንጉሰ ነገስት የመሳፍንት የሀብታም እንትና እኔ የሚል ኩራ እኛ ደግሞ እናቃለን ይገርማል እያንዳንዱ ኢትዮጵያዊ በዘጠኝ አያቱ የነበረው ንብረት አያል ቅምቅም አያቶችን ሄደ ጠይቃቸው ከሚኒሊክ በፊት መኪና ኢትዮጵያ ውስጥ የለም ከሚኒሊክ በፊት ያሉ አያቶች የነበራቸው ትልቁ ንብረት አያል ግፋቢ ለአንተ አያት ባለበቅሎ ነው ባላህያ ዝብላ አትወጠር እንደ ስፓርታከስ ቅድስ ይብለ ቦምብ በደረቴ አብርዳለሁ ልክ ኳስ እንደዚህ መጣ በደረት እንደዚህ አርጎ እንደሚያወርድ ቦምብ ሲወረወርብ ደረቴ ላይ አርገ መሬት ላይ አረጋለሁ ጥይት በጣቴ ይዛለሁ አትበል ወዳጆቼ አንድ ሰው ቢታመም ከዛም ሐኪም ቤት ቢሄድ ሐኪሙም አውልቅና መርፌሉ ጋር ቢለው እኔ አላውልቅም ምናም ብሎ ቢል ይሞታል ሰው ከተያዘበት በሽታ ምድ ነው ታጥቆ ሳይሆን አውልቆ ነው ሴቶች ለማንም ማሳየት የማይፈልጉትን ሰውነታቸውን አሞኛል ስትል ተኝዛለች ታይ ተኛለች አውልቂ ልብስሽ ታውልቃለች ምን ያመሽ ጡቴ ላይ የሆነ ጠጣር ነገር ይስማኛል ተኝዛ አውልቂ ይላል ሐኪሙ አይ በኢየሱስም እኔ በቃ እኔ እንደዚህ ነገር አልፈልግም መብቷ ነው ትሞቻለሽ ተፈነዳለ አለቀ ይገርማል ሰው ታጥቆ አይደለም የሚፈወሰው አውልቆ ነው የሚፈወሰው አውልቆ ራሱን አራቆ ነው የሚፈወሰው ካለበት ሁኔታ መውጣት የምትፈልግ ከሆነ አጉል ኩራትን እና ክብርን ቁጭ ማረግ ነው ሲጀመር የትኛው ክብር ነው የትኛው ዝና የትኛው ሴሌብሪቲነት የትኛው ሰማይ በባለ ያስክልን የኢትዮጵያ ሰማይ እኮ አንተ ባትኖር ይከደንብናል እኮ አንዳንዶቹ ራስዎ እዚህ ሳያቸው ወቀ አስተው አያቸዋል በግሪኩ ነው የሚሄዱት በግሪኩ ፓንቱን እናቱ ነሽ ምታጥበለት ይላል ቮሚቱ ላይ ተኝቶ ነው የሚያድረው ከሲስተሩ እየቀፈለ ነው የሚኖረው በቃ ጉቺ የሚል ነገር ይለብሳል
لا تو لا تو لا تو ما لو تفلق سوى مجمرة ما قوم يعلبنا نقر بنور كرات كرات أقول كرات إني النت إني النت أبلي أبلي إني من هنا مثلا أبل عند سوى بتأم تامو حكيم بيتيرو تمرمرو شجر اللب تبلو عيني شجر اللب يمسني أقولك على أقولكم أقولك على أقولكم أقولك على أقولكم أنا على ولكم ما أنا على ولكم ينتنالج على ولكم يبن أتاولك شجريلم يقرمان بوبو يا سيزوال نزيمة شرشاري قبتو على مهرة لنقر بوبو حكيم بيت داية تتكلم سول الطيق عندنا ما شرشة ما موسي بسبت قميص يا سلب بزوال قميص واندو شو نرى يوم قميص لبسو عند أجراتشون عديس عند تجرزه عند اللي جندي كفتو سيدو عند زي أفكار حال ما شرشة لاي بكا بوبور ما يسوي بشرشان بس هو جلعي نمشيانه من لا وارث اللقين سمع من لا تفلق الله كونجونه من لا تفلق بتشون كم بقي عدلنا لو تو مفلق واقع الله كفيا الله كفيا لا تفلق سو سلا فلق بتشي لا وتم لو تو ميت يكون واقع الله مكفر زك جمون الله بيت لو تو مفلقه لمسان طلعتنا كديس أبابا متاجو كتلا ياجر متاجو نا فكلام جمر أكزي ملكام وطات راس ستمتا ملكام وطات ديت دورا تاكم نازات كافلة لمنام تبلا نمتا هاو لك ستمتا يا فتشا جيتا هوي بوليست أبينو بلي تي ألك مجمرا كزاز إشي سونا مالف كشي إشي سونا مالف يون شكرا لدن نتاجن نو عندي أتفوتو تفيوش عندما نعم بلا قبا ست قبا أبل أنت زيد الرزق وراسات نو مكورسي لم مزاي لم تيج ست زم أشي هوني مزا زيد مزا مين لم رات سيبات سلف عندي قيتاوي سلف إيه نمي أكل سلف إيني تندر دريق مبلا لجبك قبجي إيني لسلف قيتاوي أشي أهو تاكسي نو بلين قيتاوي بلا باس نو بلي بلا تسلفك تسلف بلا أبل بل تكجرسك بوالا وده دور مسد قبا قيتا هوي اسر بيت نو بلي خلايز كتاج كيشا بتربا مره اللاي ملقا موتات ملايين انو دي قيتا قطرة اللي لبت اسر بيت نو بلي قيتا هوي أسو بشارلم شنت بيستير سلف بزالي سيكوريتيوز تقومون ورين بتركو قبا وجبل تايا ميك أرر كندا بيشام كندا أسارف بيشاين موران للمسال أبل أهون تجمرة واقعون مكفل مجوتن موتات أي مجوتن ميودسو مجي ما يلوت أهون مجمرة ملوت كفل لك إي مجمرة متوالب مجوتن بك أنا نرسيتو تلا يا شو ها متشوت هالشو بتعمل ميودوت تفرج شو من دم يأكل رزمته موبايل وند متشوت نمي أنا سولا شو بمن جا شو أنا سال من يأكل جيتا هوي كونشارانو بلي ينسكتل درس رجيمنا أنا كذا يسوع سام كاني هيوت بيعلن بقى يا مجمرو مجوتن متو كراتن متو اقول اني نتن متو ابسايا ايتوبيا كنت مساي باك جراوند نه انا ما يراراكم نوراچن ايفن يفلكون ايتوبيا يطراو راتون انجرا بهونه وطن يبلوا بطام كبلا باكاروني ويم باستارو يقيرال كازي وجي انجرا بمصر انجرا بككوت انجرا بدنيچوت انجرا بدنيچس بسغا انجرا بشرو قطن يا لشرو تغابينو كاساس بطام بال قورت طبس بقى هينو ابزنجوچاچن نوروچن اندايناتنو هيوتاچن اندايناتنو تاريخاچن اندايناتنو ياستماري لجوچ يغبري لجوچ ايه وزادر لجوچ ناتوچاچن انداندوچو انجرا شطو مياسادغون واغا يكفلو
ببزو ملكو يتسك أيو سربيت نبرو من قصة سك أياتشوي هون أنا قري هون بتشا كبانك تبدرو ميسرة أنا نيا لا أبتامي توبيوس كبانك بدري اللي بكرة ترى سورة سو ما عندهن ترى لو من قصة anyways كن بدري اللبات بدري اللبات ما نال بعدم بزو سو بيتوس من هذا سكوار الدم كفيت بتعمل يا مسال هما ما تشين يا مسال سلال هولو نجاراتين هولو نجاراتين عند هنا تون منم مترارك أنا كليلة بلانيتي متى أتاس مسلا راسين. Each other together. How many times? عند مي بالو لكن ده زوالة. كني قرناش؟ لو تومي تيجي قن واقع لما كفر زق الجمهور عندك. بنات أصايون مثل لو تومي. كذاس. على ما وصل راسو موصل. أوكي. لما اللوت على ما وصل. راسو موسن انديت بلا كتا يكاي تلك لمهون قالو سن كترا لمهون وسنا اوكي وسنا تلك لمهون قالو سناچو ترا لمهون وسناچو ساجي لمهون قالو سناچو تقباي لمهون وسناچو قفاي لمهون وسناچو راسن لمچال قالو سن كتغنيا لمهون وسنا اوكي لمن نسات قالوا سن وداكي لمهون وسنا لمثال تاريخ لمسرات قالوا سناچو ترت لمهون وسناچو ببلاچو لمهون وسناچو عالم وسن براسو موسن لمثال سدنس يساكن يدنسكو سدنس اندزي قير سيبال اندزي يدنسكو اندزي منا يدنسكو يساكنو يساك دنسا ستاكم يالك اسكر من لما لفلجينو بدم سماي ستاتا كفلانو غنصب كفلان بيتسبن كفلان تدار كفلان لجوچن كفلان مالكهن كله كفلان ستاكم كفلان منن كفله مچوتن كفله غادنگوچن كفله كفلان لمثال ستاقس ستاتا غادنگوچن اسقحال بيتسبوچن اسقحال غادنگوچن اسقحال بيتسبوچن اسلقسحال ستاقوم غادنگوچن تاسلقسالله بيتسبوچن تاسقحال انجي انديو بنهصا موطنطيني مسل شولك بيه وطالو ايسرال انت موطنطين ادله شولك بلا يونه نغير متونو كفله نو ارساس كلايو لاي تلطو نو ايونينين እያንዳንዱ ለውጥ የደም የእንባና የላብ ዋጋ ነው ዋጋ ነው ዋጋ ነው ከእያንዳንዱ መቆም ጀርባ ደም ተከፍሏል ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል ከእያንዳንዱ ምቾት ስኬት ጀርባ ላብ ተከፍሏል ከእያንዳንዱ ስኬት ጀርባ ላብ ተከፍሏል ላብ አለ የፈሰሰ أنت نميالب يا لابو بيراس تطان أنا لوت يتم يمبا أنا يلابو أغان إيالك أسكنا متلوت لما سلا إياسلك أسكنا برا لوت مفلك ولا جسافو لوت مفلك لوت مفلك يالا أنتج واغا أنت نجر እንዲህ ኖራችሁ ወይም እንድትሆኑ ማሰብ ነው ያላንዳች ክፍያ ያለምንም ዋጋ አንድ ነገር እንዲህ ኖራችሁ ወይም እንድትሆኑ እናንተ ያንን ነገር እንድትሆኑ ማሰብ ነው መፈለግ ያላንዳች ዋጋ አንድ ነገር ማግኘት የሚያስብ ሰው ለቃቃሚ ነው ብላችሁ ጻፉ ያላንዳች ክፍያ አንድ ነገር እንዲህ ኖረው የሚያስብ ሰው ለቃቃሚ ነው لمن لوط وسن بلاش صاف لمن لوط وسن وسن لمن لوط قالوا وسنك كن بلاش صاف قالوا وسنك كن عالم وسن راسه موسن قالوا وسنك كن عالم وسن راسه موسن لمثال صاف تلك لمهون قالوا وسنك ترى لمهون وسنحل تلك لمهون قالوا وسنك ترى لمهون وسنحل
راسن لما چال کالو سنگ صافو تگانی علامو هون وسنال راسن لما چال کالو سنگ پاراسایت لمو وسنال لما سرات کالو سنگ صافو سرا لما سرات کالو سنگ لیوا لمو هون وسنال لما نسات کالو سنگ ودک لما قرات وسنال لوت يا إمبا يا دمنا يا لابو أغانو سافون دزي بلا جوك كياندان دو ساق جربا كياندان دو ساق جربا إمبا تكفلور كياندان دو مكوم جربا مكوم جربا دم تكفلور آم بيت سابو چاچو متاس چگرو سووچ مستو چاچو متاس چگرو سووچ ليلا سو بميا فسو دمنا إمبا ليلا سو بمي كفلو واغا بميا فسو لاب صافو كياندان دو سكيت جربا لاب تكفلور لاب تكفلور تاكالاچو لمثالي سوسانيا تاكالاچو بتام فكر ناچو سچي ناچو تاكالاچو بتام اند سوسانيا كو سچي يلم بتام يالو نو ميكافلو سوسانيا بتام فكر نو اكافاي نو لمثاله يراسو بر ادلم يراسو بر ادلم وي قاشطو نو وي كبيت سب وسدو نو بيچا يول نغر ارغو يراسو بر ادلم لذا نو سچي هو نو لوطر مرچا مادرك صافو لوطن مرچا مادرك واغاو لمكفل فقادنيا مهون نو موسن مايچل سو موسن مايچل سو نصا سو سايون باريا نو موسن مايچل سو نصا سو سايون باريا نو مفلك مفلك ميلو قالو بچاون مفلك يا سافل ميا نو تنيتا الغا لاي ብዙ ነገር ልታስብ ትችላል ያሳብ ፍልሚያ ነው መፈለግ ያሳብ ፍልሚያ ነው መምረጥ ግን ራስን መስጠት ነው ለምሳሌ ክብደት መቀነስ ቢፈልግ ሰው ስለፈለገ ብቻ ክብደት አይቀንስም ራስን መስጠት አለበት ለምሳሌ ጧት መነሳት አለበት ጧት መነሳት አለበት በጧት ወይም ብቻ ጂም ቤት መሄድ አለበት ስፖርት መስራት አለበት ስፖርት መስራት አለበት ለምሳሌ እና ኃይሌ ሌሎቹ ነጥሩነሽ ዲባባ ምናምን እነዚህ በተክላላ ጧት ነጭ ላባ ለዋቸው ነው እኛ የጧት እንቅልፍ ላይ سنገላበት አልጋችን ላይ ተኝተን እነሱ ሮጦ ብርም ያመጡት ራስን መስጠት ነው መወሰን በህይወታችሁ ስትወስኑ ራስን ተሰጣለ ራስን ተሰጣለ ስትመርጥ ራስን ተሰጣለ ስትፈልግስ ለምሳሌ አሁን ብዙ ሰው አሜሪካ ሜድ ይፈልጋል እና ticket ay qortum derso imetal bak bahasabu no lemisal saratanya yiqatran demoz gin ay keflu and 200 saratanya qatre ilal demoz gin ay keflu zasol lela saw bekefelo waga lemelot emiyasib saw moñi saw moñi saw ايونيني بليلا سو لاب يمزنتو لجوج بليلا سو دم متنسو لجوج دماچو دنا بوتا يفسم اند وشا دم نو دماچو بيفسو انداترسو هنن انداترسو بليلا سو دم يتنساچو سوج اتتراترو ي اند وشا دم نو دماچو بيفسو مكنياتوم دم است هيوتال واكال همم الله بناتوچاچو امبا يدنساچو ልጆች يدنساچو በቤተሰቦቻቹ ውርደት የዘመናቹ ይመስላቹ ሰዎች እንዳይመስላቹ እንዳይመስላቹ አሁን እንስማማው ይሄንን ነው ምንም ነገር ማግኘት ከፈለክ ለዛ ጉዳይ you have to pay the cost ዋጋውን ለመክፈል ዝግጁ መሆን አለበት ሻሞ አይደለም ለውጥ ሻሞ የሰርግ ላይ ከረሜላ ብቻ ነው ተደርጎል ምትለውጥ ለውጥን ምርጫ ካደረክ ዋጋውን ለመክፈል ከወሰንክ የመጀመሪያው ማድረግ ያለብህን ነገር ልንገር መጀመሪያ ቅድም ነገር ያለው ኩራትህን ተው እመን ለውጥ እንደሚያስፈልግ በዚህ የህይወት መንገድ መሄድ ውጤቱ ጥፋት እንደሆነ እመን አለያም ከደረጃ በታች ላሊጋ መጫወት ሲገባ ቡንደስሊጋ እንዳለ
لوتن مرچاچو كادرگاچو لوتن آهونونو مجمر آهونونو لوت مچينو مجمرو كالكي آهون رايت ناو بزي ساعت نمجمرو بطعم بزوات آت سل لوت ستا يك نگر لوت عليلال لنكوت عقاش لوت عليلال لزمن ملوچ عال لوت عالو ينورستي سقبال لوت عالو سوات عال لوت عالو كيونيفرستي ساقبا اللووت على الليلال انديو ساي اللووت قدقادي قبال للووت كبارو عطست ميكاتلو عمات اللووت على اللووت عطبت اهوني اهون نهاسي مجرش على اللالنو اندي فواقبيني كفيتي اللوچو عندن يندنشي تاتيشي فرهابي لقاقبي دلقاقبي كزا كنكو تاتش قابر تايجي اللووت على اللووت عطبت يمايل لو تسويش لو تمر جاش على درجو سويش بحرين وين؟ كل كسم مايل لو تسويش لو تكتر ويسات علو كوي لو تعلو لو تعلو لو تعلو سيرو الناتو تعمل توالج أبى تعمل توال بزونا كريم التوال عند سيتي يو وهات تدالج بس عند شو وهاوس انقراريت تقبلج يقبل شو انقراريت جنا وهاوس على الفلا زاو دنا برج مكتو وهاو مش أمر سجمر مكتو مكتون أستكاكلج أجلس هرقج عهون وهاو إيه فلاسي هيد السواق مكتوان جمرج بس تمج الرشاقب بكفتن على رجاء مفلات سيجمر وتعالو ستر أقروات الله قول أهون رفتوال موتعات متشي لبات ساعت لا يتلل جميع اللجو نقرها اللو أهون كالوطة نقاي رفتال نقاي رفتال أقروان كاتاج بزون أقروان كاتاج وهلا لطوطة ستموكر التجالب نقرها اللو أهون بيت سبي يالله كالوطة نات أباتي يالله مياكز ميردى يالله كالوطة نجا بزونا غير كاتا وهلا يرفدان كانوا ألفان يالفان ساعات ألفان أهون كالوطة ملكين كاتا وهلا بتوت أي كوشان طول لك وهلا بتوت أي كوشان قبتن كاتا وهلا كبرهن كاتا وهلا إدمه كتب الله وهلا بتوت أي كوشان كسرة بمتيز بتدمي مش أرشالي مكابر عفاف لا يقوم بتوت أي كوشان يكوشان بهيوات يالنا شنات بتوت أي شالهن اندسيم تياتن ناتن كتوسنا مت بوهلا كفر بتهاشنا متاعينيات كدين جاي بتهاش يكوشان أهونو this is the right time يلاوت تكتك لينيا جيزو زارين لاوتن أهونو مش مرير لب لاوتن مريش أدر رجسو لمن لوت واقع نمكفل يقرط الساو سيك ورط مكرط اللبات كزاري شمرو كأهون شمرو نمكرط اللبات بوسان اللبات ودمي متى اللبن نجر متى اللب أهونو مليت كلب مليت اللب أهونو ما قوم اللبن نجر ما قوم كلب أهونو مراك كلب نجر مراك اللب أهونو مجمر اللبن نجر دبو مجمر كلب أهونو right now right now زاري لمن دنو متفرقو نجر اللو وتعلو متلو لمن دنو كوي كسبية اللو وتعلو متلو لمن دنو زاري متفرقو لمن دنو زاري زنابار الغرفون أوسد زاري ساتار الله كاتر الله يموك منكستار الله أسر تيجتار الله تكوسوا يقل زاري ينجر أبطوي منجر الناتار ويس نقل لو تعلو بلا متلو نقل النات اللي جنو نقل دموزي كورت الله نقل من دنو كاتر الله يسكو لابنه نقل متفلقو لا نقل متفلقو لمن دنو نقل لو تعلو بلا متلو لمن دنو عندي من ينبر لسا تفلق يالوني أول لست ويس ميكتلو ورست أول أو عندي مليون بر أهون كفلك لنجا متكترو سكيت كليلة لنجا متكترو جنزب كليلة جنزب النات كم سيون لأهون كفلك كم لو طلع من دون لنجا متكترو هاي أهون كونو لما صار بفلكو ثامر يزاري ور كم مسات ما توشبر زاري مسات أسر شبر إن شاء الله لسكيت كترو عند مساتو لنوت كترو من سات الله شورا جوتش لم يستطع الله ما لوت كفل لقاتشو لوت المرجاتشو كادر لقاتشو لوت أهون مجمرو رايت نو مجمرو داك مو يكرمان
you are ready to pay the cost ar tababelnal ahon anta zigiju ne wagaun lemekfel wagaun sitkefel demo mekworat allebet entikwortal menneqal allebet teneqlal maqom yallebin taqomal masdeber yallebin tasdebral wendeme bedem linger እናቴ ማስደሰት ካለብኝ የፈለካቸውን ሰዎች ጥራቸው አስቀይማቸው ስለዚህ እናቴ ለማሳቅ ጓደኞቼን ማስደበር እንዳልብኝ ስለማቅ ወስናሉ ዋጋውን ለመክፈል ዝግጁ ነኝ ብዙዎቻችሁ ቤተሰቦቻችሁን ታስለቅሳላችሁ ጓደኞቻችሁን ታስቀላላችሁ በጣም የምትጨነቁት ለጓደኞቻችሁ ነው ለአጉል ለተራ እዚህ ገባ ለማይባል ነገ ለማይኖር ወዴ ለምንው ለነገ ቀጠሮ መስጠት ለውጥን ምርጫ ያረቀ ሰው ዛሬ ነው መጀመር ካለብ መጀመር ያለብ አሁን ነው ለምሳሌ ትምርት መጀመር ካለብ አሁን ነው ያቆምቆ መቀጠል ካለብ አሁን ነው መለየት ካለብ አሁን ነው ለምሳሌ ከዚህ ስትመለስ ቅዳሜ ቀን አይደለም አሁን ራይት ናው ብሎክ ማድረግ ያለብን ብሎክ መተው ያለብን አሁን መተው ያለብን መለየት ካለብ አሁን መለየት ያለብ አሁን የእግዚአብሔር ቃል ሲናገር እንደዚህ ይላል የመዳን ቀን ዛሬ ነው ነገ ያንተ አይደለም ነገ ያንተ አይደለም በነገራ ቀጠሮ ልትቀጥራ ትችል ይሁን ለምሳሌ ጓደኞችን ቸርች ኒድ ነገ እንሄዳለን ትምርትን ጀምር ነገ የሚቀጥለው አመት እንማራለን አንተ ቸርች ኒድ ስትል ቆይ ነገ እንሄዳለን ስትል ቸርች ኒድ ስትያት ቆይ ነገ እንሄዳለን ስትልሽ በቃ እሺ ያቆም ነው ትምርትን ቀጥል ስትይ የሚቀጥለው አመት እንቀጥላለን ብለው ሲቀጥሯችሁ ጓደኞቻችሁ ዋንቴ አንድ ቀን እነሱ ጀምረው እናንተ ሳጀምሩ ተቀራላችሁ ሳይነግሯችሁ ነው የሚጀምሩት ሳይነግሯችሁ ነው የሚለወጡት ሳይነግሯችሁ ነው የሚሄዱት ስተያዙር ሁለተያዙር ምናምን ሁለት ጓደኛሞች መጡ በቃ አስተያይላቸው ተውቃ አስጨነቁን አልኩ ሁለት ናቸው በቃ ምን ይሉት አጣራዋቸው አደየዋ መጣች ጓደኛሽን ጥሪ አልኳት እሷ መጣች ለምንድን ነው እንደዚህ የምትወኘው አልኳት ያው በቃ ከጓደኞቼ ጋር ምናም በዚህ ገብቶ ወዘውቷለች እሺ እንደውም አሁን አለች እምነቴ ልቀይር ነው አለች ምን ለምን ስለ ጓደኛዬ ስል እሷ ለማስደሰት አለች ያቺኛው ጓደኛው ምትል ጥሩ ነው የዚህኛው ጨረስኩ ሰምቼ አንቺ ስስቲ ስለ አንቺ ነገርኝ ስላት እግዚአብሔር ቢፈቅድ አባቴ ፕሮሰስ ጀምሮልኛል አሁን በሚቀጥለው ወር ለንደን ሄዳለሁ አለች እቺኛውስ እቺስ እቺኛ ደነገጠች አላወቀች ብላችሁ ለንደን ልትሄድ እንደሆነ አሁን አንዳንዶቻችሁ በቃ ልክ ለዚህ ነው ጓደኞቻችሁ ሲያዘናጓችሁ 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 የሆነ ቀን እንደ ቤተሰብ እኮ ቪዛ ተሰጠን ይሏል መጣ ከዛ አንተ ትጨልላለህ በቃ ሰንደል እዚህ ላይ እንትል ፌስታል አርገ ሰንደል አርገ እንዲህ እንዲህ ያክ ትጨልላለህ በቃ ብራዘር እበል እበል እንጂ በፍጹም ለለውጥ ቀጠሮ መስጠት የለብህም አሁን ነው መለወጥ ያለብህ ለውጥን አሁን ነው መጀመር ያለብህ ራይት ነው ለንቁጣጣሽ ለውጣለሁ ምትለው አንተ መስሎህ እንቁጣጣሽ ላይ ምን ደሞዝ አለ አንደኛ እኮ ይሄን ከጨረስኩ በኋላ ለውጣለሁ ምትለው በጣም ብዙ ሰው ከለውጥ ጋር ቀጠሮ ይሰጣል አንዳንዱ ዩኒቨርሲቲ ሲገባ ለውጣለሁ ይላል ሃይ ስኩል ኮኑስ ከዛስ ዩኒቨርሲቲ ሲገባ ጭራሽ ይብስበታልው አንድ ጓደኛ ነበርኝ የሶዶ ልጅ ከኔ ጋር በመንጨ ተማረ ዩኒቨርሲቲ ኮ ሲገባ ቆይ ቀምም ልጁ መቃም ጀመረ ከዛ ሁለት ሰከንድ ኢየር ላይ እንደዚህ አልኩት ፈርስት ሲሚስተር ሰከንድ ኢየር አራ አንተ ልጅ ተው ይሄን ስለው በቃ አሁን ብሬኬጅ ሲመጣ አቆማለሁ ፋሚሊ ጋር ደርሶ ሲመጣ ብራዘር እንደዚህ ይዞ በሁለት በኩል ጫት እንዶም ለዶርሙ የሚያከፋፍለው እሱ እንደዚህ ይዞ እንዴ ከዛ አገኘሁት አራ አንተ ልጅ ግን በቃ አሁን ይሄ ክረምት ደርሼ ስመጣ ፋሚሊ ጋር አቆማለሁ አቆማለሁ ተመረቀ ለምሳሌ እበል ተማሪ ያለን እኛ እናንተ ቆይ ተማሪ ናችሁ እኔ ተማሪ ያለው ክላስ ተጀመረ ማጥናት ስንችል ቆይ እናጠናለን ስንል ዲሲቪ ስናይ ሻምፒየንስ ሊግ ስናይ ከዛስ እበንጂ አናጠናለሽም እኛ ብቻ ማንቺ ስንል ፋይናል ይደርሳል ከዛስ
በቡና በኮካ ቀላቀለን ከዛስ ኦቨር ነቅተን ረይ አጭር ረይ አጭር እንደ መኪና መብራት እንት እንት ሳናጠላ እንት ምናቀው ሁሉ ይጣፋ ድብልቅልቅ ላይችል ከዛስ ፈተና እንገባል ታንጣልጥለን ጌታ ሆይ የዘግነቴን ጌታ አባ ሲያታ ሳታየኔ ጌታ ጥሩጭ ክላት ቆለን በጊዜው መስራት ሲኖርብን ምንም በማያገባኝ ነው አንድ ቀን ነው ባይዘው ይቁጭ ያስተዋልኩና እንዴ ሩኒ እናቴ ብትሞት ለቅሶ አይመጣ ማልኩላ ታው በቃ ወጣልኝ ወጣልኝ ይሄን ኳስ ነው ወንድሜ ጣንሳል አሁን ራይት ነው ከመሸ በኋላ ይቆጫል ካለፈ በኋላ ይቆጫል ለውጥን ምርጫ ካደረክ ለውጥን አሁን ኑ መጀመር ነው መፍትሄው ለውጥን ምርጫ አደረገ ሰው ጻፉ እንደ ርዕስ አርጋችሁ ጻፉ ለውጥን ምርጫ ካደረክ አንደኛ ለውጥን አሁን ኑ መጀመር ለውጥን አሁን ኑ መጀመር ለውጥን ምርጫ ያደረገ ሰው አንደኛ ለውጥን አሁን ኑ መጀመር አይደል አልኳችሁ ሁለተኛው ደግሞ ልንገር ሁለተኛ ለውጥን ምርጫ ካደረክ ለውጥን በግል መጀመር ለብቻ መጀመር አሁን ብዙ ሰው የማይለወጠው ለምንድነው አብሮ ነው ከሰፈሩ ጋር ከቀበሌ ገበሬ ማበሩ ጋር ከክፍለ ከተማው ጋር ከከዙኑ ጋር ከዘመዱ ጋር ከጓደኞቹ ጋር መለወጥ ይፈልጋል አትለወጥም ለውጥን ብቻ ነው መጀመር ያለብህ አብረ ወድቀ ሊሆን ይችላል አብረ ግን አትነሳ አብረ ወጥተ ሊሆን ይችላል አብረ ግን አትመለስ አብረ ቀመ ሊሆን ይችላል አብረ ግን አትቆም ለውጥን በግልህ ነው መጀመር ያለብህ በግል ነይ ማናት አንቺ ቆሚማ ናንተም ቆም ያዘንተ እኛ ጓደኞች ነን በጣም እፍ ብለናል ምን በለናል እፍ በለናል በፍቅር በቃ እኛ ነው ማየት በለናል በቃ ሰፈሩን ተቀላላ ቀዮን አስጨንቀናል እና አብረን ብዙ ነገር ሆነናል ከዛስ አንተ ወደዛ ምትጎትተኝ አንቺ ወደዛው በፊናሽ እሺ በል በቡድን አትቀየርም ብራዘር እሱ ወደዛ ይጎትታል እሱ ወደዛ ትጎት አንተ ወደዛ ትሄዳለህ ማቼም ነው ማትለወጡ ተያይዛችሁ ስትጓተቱ ነው ዘመናችሁ የምጨርሱት ብራዘር ለውጥን ብቻ ነው አሁን ብዙ ሰው የማይለወጠው ለምን ነው አብሮ ከጓደኛው ጋር መለወጥ ይፈልገው አሁን የቅድሙ ልጅ አይታችሁት ከሆነ እኔ ብቻዬን እንዴት ለወጣለሁ የበሽ ተለወጡ ሌሎቹ ላይ አይለወጡ መለወጥ ምርጫ ካደረክ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ ከሆንክ ይሄን ነገር ወቅ በፍጹም ከሌሎች ሰዎች ጋር አብራ ተለወጥ ብቻህን ነው የምትለወጥ ማንንም ማስረዳት አይጠበቅብህ ማንንም ማስገንዘብ አይጠበቅብህ ማሳመን አይጠበቅብህ ለሌላው ጉዳይ ሌላ ጊዜ ተሳብበታል አሁን ዋናው ማምለጥ ነው ብለላጥ ተመመነኝ እመነኝ ከቆምክ ይፈልጉሃል ከያዝክ ይፈልጉሃል ካሸነፍክ ይፈልጉሃል አሁን ላይ ፈልጉ ይችላል አሁን የብዙዎቻችሁ ችግር አንድ ላይ ነው ከጓደኞቻችሁ ጋር ተዛዝላችሁ ሆያሆዬ ነው ይመስል በቃ ደሞ ሰማይ ልንገር እበል ህይወት ሆያሆዬ አይደለም አንዴ መተናል አንመለስም አይሰራም ካላዋጣ መታጠፍ ነው ያለብህ ለውጥን ብቻ መጀመር ለውጥን ከትንሽ መጀመር ለውጥን ከትልቅ አለ መጀመሩት ከትንሽ ነው መጀመሩት ለውጥን ምርጫችሁ ካደረጋችሁ እንደዛ ነው አሁን ለምሳሌ ጸሎት በቃ መጀመር አለብኝ እኔ መለወጥ አለብኝ ብለህ ካልክ አርባቀን ጾም ጸሎት ከመጸለይ አይደለም መጀመር ያለብህ እንዴ አንደኛ አይን ሐዋሳ መጥቻለሁ ታቦር ተራራ ላይ ወጥቼ እንደ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሜ ጸልዬ በቃ ዓለም በቃኝ ቻው እላሎ አትበል 40 ቀን ከመጸለይ ሳይሆን መጀመር ያለብህ 4 ደቂቃ ከመጸለይ ነው ለውጥ ከትንሽ ነው አንደኛ አሁን ነው የሚጀምረው ሁለተኛ በግል ነው የሚጀምረው ሶስተኛው ከትንሽ ነው የሚጀምረው ከትንሽ ለምሳሌ ፖርኖግራፊ እያስቸገረ ከሆነ ለውጥ የሚጀምረው ስልክህን ከመሸጥ ተገላገልሽ
ብዙ ሴቶች አላችሁ እዚህ ውስጥ ፖርኖግራፊ አዲክሽን ያለባችሁ እኔ አንቺ ቦል ስልኬን ሸጬ ስማርትፎን ሸጣውና ኤርገንዶ ገዝቼ ቀሪውን ብር ለማዘሯ ተለወጪበት ብዬ ሰጣለሁ በቃ ለምሳሌ ከትንሽ ነው ለውጥ የሚጀምሯል ከመለየት ከጓደኛ ከመለየት እመነኝ በህይወት ዘመን ሁሉ እንደ ጓደኛ ጣላት እንደሌለ ሲመሽ ነው ይገባ መለወጥ ከፈለክ ከትንሽ መጀመር ከቀላል ብርም በርም ካልሆነ ሰው ጋር ለምን ትውላል ለውጥን ምርጫ ካደረክ ካለህ ነገር መጀመር እበል እበል አተ ካለህ ነገር ነው ለውጥ መጀመር ያለብህ ሁለተኛ በግል መጀመር ለውጥን በግል መጀመር ሶስተኛ ከትንሽ መጀመር ለምሳሌ እኮ አሁን ይሁን እኔ አሁን እኮ ከትንሽ ጀመራችሁ እኮ እናንተ በቃ ከትንሽ ጀመራችሁ ከትንሽ ጀምሩአለሁ አራተኛ ከመቾት መውጣት ከመቾት ክልል መውጣት አለብህ ኤ ማምጣት ከፈለክ እግርን ውሃውስ መጨመር አለብህ እንቅልፍን ማጣት አለብህ አለበለዚያ ኤፍን ትታጠቃለህ ኤፍ ማለት ደግሞ ፋንታስቲክ ማለት ነው እሷን ተጠጣ ቶታል በቃ ምቾትን ከፈለክ መቼም አትለወጥ አንድ ቀን መኪና የነዳው አዲስ አበባ መብራት ላይ አንድ ታዋቂ የኢትዮጵያ ሯጭ ቆማለች ዞር ስለ አየዋት ሁለት ሴቶች በግሬ ያልፋሉ አየዋት እሷም ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ዘለሉ ሴቶች በኢየሱስ ስም ከዛ ሰልፊ ሊነሱ እንዴ ሲሮጡ መስታወት ሆኖ ወደ ላይ ከፍ አረገች ባጮ ነው ዘጋችው እንዴት አንጀቴ ቂቤ እንደጠጣ እሷ ጠዋት ተነስተ ነጭ ልብስ ያለባት እነሱስ አልጋቸው ላይ ጠዋት አዲስ አበባ ብርዱ ዝናቡ ቴሌግራማቸውን ሃይ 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 ሃ ሃ ሁ ሲሉ ቆይተው ለክ የተሳካለ ሰው ሲያዩ አንዴ ሰልፊ እንነሳ አንዴ አንዴ በቃ ወርቅ ሲባል ወፍ ስራ ወፍ ሰልፊ አንዴ ምቾቱን የሚወድ ሰው መቼ ደሞ ታቃላችሁ ሱሰኛ በጣም ምቾቱን ይወዳል ሱሰኛ ቅቅል ይወዳል በጣም ታቃለህ ቅቅል በጣም ነው ቅቅል የሚወደው ቅቅል ቅቅል መጠጣ ደስ ይለዋል አዎ የሆነ ሰው ያለ እዛ ጋር ቅቅል መጠጣት ይወደስ ሲለዋል ቅቅል አልዋሽውም ደሞ ምቾቱን ይወዳል ፈታ ለቀቅ ደልቀቅ ሞልቀቅ ሞልቀቅ ደልቀቅ በቃ እግሩ እንደዚህ ከፍቶ መተኛት በቃ በቃ ይወዳል ምቾቱን ይወደሰው ማለት ከድነት አይወጣም ማለት ለውጥን ምርጫ ካደረክ ምቾትን አትወድድ አሁን አንዳንድ ሴቶች ህይወታችሁን ሊቀየር ከፈለጋችሁ የአንድ አመት የሊፕስቲክና የቻፕስቲክ የጥፍር ቀለም ወጫችሁን ብቻ ተውት ይላችኋል ጌታ በሚቀጥለው አመት አነስተኛና መለስተኛ አንድ ካምፓኒ ይኖራችኋል በቃ እንትን ይሄ ብራንድ ደሞ አሉ የሚቀቡት ምቾታቸው በጣም ይወደዳል አትቀበል አልኩም እኔ ግን ምቾቱን የሚወደሰው መቼም አይቀየርም በትላንትና ህይወት አትፈር ለውጥን ምርጫ ካደረክ በትላንትና ህይወት አትፈር አሁን አንዳንዱ ደግሞ የማይለወጠው ለምን መሰለህ በትላንትና ህይወቱ ያፍራል አትፈር በትላንትና ህይወት በቃ አሁን ኖሯል በትላንትና ህይወት አትፈር ለውጥን ምርጫ ካደረክ ተሳስተ ነበር አዎ ወድቀ ነበር አዎ በተለያየ ሁኔታ ውስጥ ገብተ ነበር አዎ ኦኬ ሶ ኦልሬዲ ፓስ አትፈር በትላንትና ህይወት መታፈር ከሆነ መቼ መተለውጥ መቼም መቼም እመነኝ ይወልህ የሚለወጥ ሰው አንዱ መገለጫው ልንገር የትላንትና ህይወቱ በተመለከተ መሸማቀቅም መደበቅም ያቆማል
باولوس لمثال اساداج نبركو استيفانوس يقدر شرك از نبر بيتا كريستيان حوارات اسادل جيتا كن اغي تلانتنون لما ورات اي فرام لو تر مرجو يركس تلانتنون اند دمت ميدبق سو لما لوط يالو سنسو سدس ايا سلا لوط كمانم سو ماراغاغچ اتطبق سلا لوط كمانم سو ماراغاغچ اتطبق تلوطوال بلاو يلوينال بلا اندا تاسف لوطر مرجع كارفك امانه تلوطوال بلاو ماراغاغچ ايسطوينال بلا اندا تاسف مانم سلا انت ملوط ماراغاغچ لي ستا يچل مجمرا ብዙ ሰው እንድትለወጥ እንደማይፈልግ ወቅ በጣም ብዙ ሰው ለውጥን አይፈልግም ለምን አንተ ከተለወጥክ ድንቋ ማን ይደኩናል ሰፈር ውስጥ ንፍሮ ማን ያዘግናል አንተ ከተለወጥክ ቡና ማን ይጠራል ልጃቸውን በማያስፈራራሉ አንተ ኮንም ያስፈራሩት እንደትራ ልጅ እንዳትሆን ይያሉ ስለዚህ መለወጥ አይፈልግም ያው عند سوا ዲቃላሽን እዚህ ትመጫለሽ እያሉ ልጆቻቸው ነው የሚያስፈራሩት በእናንተ ነው መለወጣችሁ ማረጋጋት እንደዚህ ቢሞቱ ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ አንድ ልጅ አይነ ስውር ነበር ጌታ ፈወሰው ከዛስ የጎረቤት ሰው እንደዚህ አሉ እሱ ነው ይመስላል እንጂ እሱ አይደለም አሁን እማይ ልጅ እንደዚህ ነበር ልጅ እንደዚህ ቆነ ያለ አፍንጫው ያ ነው ጆሮም ያው ነው ሁሉ ነገር እኮ ያው ነው እዴ አሁን ይጣፋ ባላት እንደዚህ ያለ እንደዚህ ሲ አዩት ነው ይሄው ትላንትና ሳንቲስን ሰጠው ሲለምነን የነበረ ልጅ አይደል አራ እኛ ምናቀው ለማኝ ነው ጥገኛ ነው ከሰፈር የማይወጣ ነው እዛው ሚልከሰከስ ነው ራሱን የቻለ ጥገኝነትን የተወ አናቀምኛ እና አይ ሱሪ መስላል እንጂ እሷን አንዳንዶቹ ጭራሽ እንደም አይደለም አሉ። ጎረቤቶች ወላጆቹ ተጠሩ። እኛ ምናቆ ታሪክ የለም እሱን ጠይቋሉ። ኢንክሉዲንግ ወላጆቹ ራሳቸው ስላንተ ለውጥ ኮንፈርሜሽን ላይ ሰጡ ይችላል። አንተ ማንንም ለውጥን ተቀበላል ተቀበለ። ወደደ ጠላ ወደ ኋላ ማለት ነው። ከማንንም ሰው ስለ ለውጥ ማረጋጋጫ መጠበቀልኝ ለውጥ ምርጫ ያደረገ ሰው ገና ሰኞ ከመጀመሩ በፊት ማወቅ ያለበት ይሄን ነው ማንንም ሰው ላንተ ለውጥ ኮንፈርሜሽን ቢሰጥ ባይሰጥ ቢቀበል ባይቀበል ቢያጨበጭ ባያጨበጭ አሁን እኔ መልካም ወጣትን በተመለከተ ቢሞቱ የናንተ ለውጥ ማረጋጋጫ አይፈልግም ቢሞቱ እኔ ለምሳሌ መልካም ወጣትን በተመለከተ ፓስተር ባለው ዶክተር ባለው በጣም ብዙ ሰው አሪፍ ነው ለማለት ይተናነቀዋል ኢትዮጵያዊ ሲጀመር ማመን አይፈልግም ቀድም ይያለው 6-0 ተሸንፎ ሙቀቱ ነው እንጂ አይችሉም ነበር ኢትዮጵያዊ ቦምቦሊ ነው ሲሰጠው ከመብላት ይልቅ ስለቀዳዳው ቀዳዳው ግን ትክክል ነው ይለው ሲጀመር ለውጥ ሁለት ነው ቅጽፈታዊ አለ የሂደት ደግሞ አለ ለውጥን ሰው በቅጽፈት ነው ይጀምሩ በመነካት ነው ይጀምሩ ዘኪዮስ ዛፍ ላይ ወጣ ዘኪዮስ ቀራጭ የኡምበዴ ነው ሴተኛ አዳሪ ጋብሩ ብዙ ነገር አሉ ዘኪዮስ ዛፍ ላይ ነበር ጌታ ሲያልፍ ናወረደ ቤት ገባሉ እና ልክ ኢየሱስ ቤቱ ሲገባ ዘኪዮስ ሁለት ሲጂ ኮን አራት ተመለሳለው ጌታው ተነካ በፍቅር ለውጥ አንዱ የሚጀምረው ከመነካት ነው ልብ ሲነካ የቀረው ሂደት ነው እና በዚህ 6 ቀን ውስጥ እኛ ምናረጋው ምንድነው ለውጥን ማነሳሳት እንድትጀምር ማድረግ በቃ ከዚህ በኋላ አታጭስ እያጨስ ከመትሞት አቁመ ይግደል ጋንጃውን እያጨስ ከመይገል ተተው ይግደል ከዛ መቃብር ላይ ለለውጥ የተከፈለ መስዋዕትነት የለውጥ አርበኛ ተብሎ ይጻፍልሃል አሁን ልትለወጥ ምናምን ስትል
ሰዎች ያንተ ለውጥ ኮንፊርም ያረጋግልኛል በጣም ብራቦ ፓ ፓ ፓ ፓ ፓ ፓ ፓ ፓ ፓ ወንድ ልጅ ቆረጠ ይሏል ብለ እንዳታስብ በጣም እንደው ማቃቀር ያወጡላል ሙድ ይዙባል እሺ ባክሽ አ ፓስተሩ ይሏል አ ታካብጃለሽ ምን አይሏል ለውጥን ያጣጥሉባል ለውጥን ኢንካሬጅ ያረጋግሉ መነሳሳት ላይ ሙድ ይዛሉ ብራዘር ቦታት ቦስት ገባ እ ስትከረክስ ክብርን ስታጣ ከጓደኞች በታይ ስትሆን ሙድ ያለያዙ ከወደክበት ስትነሳ ሙድ አይደለም ኤሌክትሪክ መያዝ ይችላል አሁን አንዳንዶቻችሁ ለውጣችሁ በተመለከተ በጣም ነው የምትሳቀቁት ከሰው ምን ይባላልው ያላችሁ እዚህ እንኳን ስትመጣ ቫኬሽን ድሬዳዋ ነኝ ብለ ይመጣል አዋሳን አይደለም ብለ ሸውደ ይመጣል ለጓደኞች ሌላ ሀገር ለቅሶኒ ባህር ዳር ነኝ ብለ ይመጣል አሁንስ ሸውደ ይመጣል ሰው ምን ይለኛል ብለ የምትፈራ ከሆነ መቼም ነው ማትለወጥ መቼም ሲጀመር ሰው ምን የማይልህ ነገር አለ በፍጹም ለውጣችሁ በተመለከተ ሰው ምን ይለኛል ብላችሁ እንዳትፈሩ ሰባተኛ የሰው አስተያየት አትፍሩ ለውጥን ምርጫ ካደረክ የሰው አስተያየት አትፍራ አትፍራ ነገ ታለ ታለ ነገ የሰው አስተያየት አትፍራ ምን ይሉኛል ብለህ አትፍራ ብራዘር እበለኝ እበለኝ በኢየሱስም ልጸልይልህ በኢየሱስም ብዙዎች እስኪገረሙ ታሪክ ይቀየራል አሜን ባክረከ ታርክና አሚን በል በተዋረድክ በሰፈር እግዚአብሔር ታሪክን ይቀየራል ወይኔ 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 ወለ እንዲ ቁልቁል ያዩ ሰዎች አትጠራጠር ከጥቂት አመት በኋላ አና ብለው ፈልገው ያጠዋል እግዚአብሔር ታሪክን ይቀይራል ባክ ተስማማና በረን ፓርካ አሚን ባል ዮ በእናንተ ህይወት ላይ እናገራለሁ ከከፋር ጉዝጃችሁን እስቲ በጌታ በኢየሱስ ክርስቶስ ስም ወለ ይሄ ታይም ይሄ ሲዝን ይሄ ሳምንት 2016 አመተ ምህረት ጨምሮ ማለት ነው ያንተ ታሪክ ባልጠበቀው መልኩ የሚቀየርበት አመት ይሆናል እግዚአብሔር ታላቅ ነገር በህይወቴ ያደርጋል የሰው አስተያየት አትፍራ ለውጥን ምርጫ ካደረክ ምን ይሉኛል እንዳትል ምንም የማይሉ ነገር አለ ኢትዮጵያ ሲጀመር ምንም የማይለው ነገር የለም ስምንተኛ ከስሜታዊነት ውጣ አንዴ ሞቅ አንዴ ቀስቀስ የሚለው ነገር ተው ጻፉ ለውጥን ምርጫ ካደረክ ሙድ ነው ሙድ አይሰራም አይሰራም አሁን እኔ ለምሳሌ ዛሬ እናንተን ጠርቼ እበሉ እዚህ አዳራሽ ገብታችሁ እበሉ አከ ዛሬ ሙድ ያልመጣን ብዬ በቀርስ አንደዛው ባልታሪክ ለም ህይወት ላይ ከስሜታዊነት ውጣ ለውጥ ሁሉ እንደማያስደስት ወቅ ለውጥ ሁሉ አያስደስትም ይደብራል ደሳይልም በተለይ በለውጥ ሂደት ላይ ስትጀምር ለውጥን ስታስቀጥለው ለውጥን ስትጀምረው ደሳይልም ስለዚህ ይሄ ልክ እንደ ጌጅ ምናምን እንደንትን ስሜትን አይደለም አንተ ማንበብ ያለብህ አላመመር ነው ልትሆን የሚገባው ከስሜታዊነት መውጣት አለብህ ይሄ ደበረኝ ሸከከኝ ቅልፍንቅልፍ አለኝ ለሊት ሰይጣን ሲገርፈኝ አደረ አንድ ጸጉሬን ይዞ ሲያወዛውዘኝ አደረ እኔም ማቆጥ ቆረጣጠመኝ ምን አትበል አትበል እናታረ ምን ሊያረግ ፈለክ ምን ሊያረግ ፈለክ ሰይጣን ለሊት ሙሉ እንደዚህ እንት ሙጠንቲ እንደዚህ ሲያረግ ነው የሚያድረው እና ከስሜታዊነት ውጣ ውጣ ايه ለከቃ ሙዴ ምናምን አልመጣ ሙዴ መጣ በአላማ ነው ጥርስ ነክሰ ነው ወንድሜ ቀድም ነገር ያለው ለውጥ የደምዋጋ ነው የላጓጋ ነው የምፓዋጋ ነው ብዙ ሰዎች የፈለጉት ነገር ያሳኩት ደምተው ነው አንተ ደግሞ ሌላ ሰው ያደማ ህይወት ለመኖር አትፈልግ በቃ አትፈልግ ወነቴ ነው ነገር ከምቾት ውጣ ሰው የሚሰጥን አስተያየት አትፍራ ምንም ሊሉ ይችላል ደግሞ ስማይ ነገር ስትጀምር ምንም ሊሉ ይችላል ስትጨርስ ግን ስትጀምር እንዳሉ አይሉ ታካላችሁ ጳውሎስ ሐዋርያ ሥራ መጽሐፍ ላይ ወደ ሮሜ ወደ ሮም ጉዞ ያረጉ ምን ብለው ነበር ጉዞ ሲጀምሩ ወንበቴ ነበር ያሉት ሲጨርስ ግን ካፒቴን ሆኖ ነው የጨረሰ ወንበቴ ያሉ ሰዎች ዛሬ ያፌዙም ሰዎች ከንፈራቸው ያዞሩ ያሉ ሰዎች የወፍጮ ቤት ፍየል ይመስሉ ያሉ ሰዎች ለክ እንዲ ያሉ ሰዎች እማነኝ ከወደክበት ስትነሳ ታሪክ ስትሰራ ነገር ሲቀየር ራስን ስትችል የዛን ጊዜ በባትሪ ነው የሚፈልጉ በባትሪ አቀው ነበር አብረን ነው የተማርነው ነው የሚሉ
አቃው ነበር አብራን የተብረር ይሏል አተፍራ ከስሜት አይነት ውጣ ስሜት ልክ እንደ ዝንጀሮ ንክስና ነው ታቃላ የዝንጀሮ ንክስና ታቃል ካልተከበበ ደስ ያለው ዝንጀሮ ንጉስ የሚመስለው ሌሎች ዝንጀሮች ይከቡታል ሌሎች ዝንጀሮች ሲከቡት ይነገሰ ይመስለዋል በቃ እናም በሳን ይረሳል እነ ነብርን ይረሳል ታች ያሉትን ሁሉ ይረሳል በቃ እሱ ተከቧል በዝንጀሮ ለዚህ ኮን ብዙ ወጣ ታቃለ ሽሻ ቤት ሲከበብ በቃ ከተማውን ይቁጣጣሪ ይመስለዋል በቃ ያን ህፃናት ማቆያ ታቃለ ሽሻ ቤትስ አዋቂ ማቆያ ይባላል በቃ ትልልቅ ሰዎች ማቆያ በቃ ምንም ያክል ግሩን ዘርግቶ እዛ ያንደ ቆድቆላው በቃ እና ከበውታል ከዛስ ጓደኛ አለ እዛ ጀማ አለ ሂሳብ ይሰራል ሲስቱካ ብር ብትልክልህ ከዛስ ገልባጭ ብትገዛ ከዛስ ከውጭ ቀሪ ለትራፊክ ይሄኛል ለጎማ ይሄኛል ለነዳጅ ይሄኛል ከዛስ እጅ ላይ ይሄኛል ቀራል ቀርም ቀረ ይላል እሱ እህቱ የት ነው ያለችው ሳውዝ አፍሪካ እህቱ የት ነው ያለችው አሜሪካ እሱ እዚህ ምን ያደርግ ይመድባል ጓደኞቹስ አብረው በርሶ መጀን ይላል በርሶ መጀን እርሶ እኮ ይላል የዝንጀሮ ንግስና በቃ አብረው ያጨበጭባሉ ከዛስ እሱስ ወደ ቤት ይገባል ከዛስ የማዘሯን ወርቅ ይሸጥና በርሶ መጀን ይላል ጓደኛ ከስሜታዊ ነጥታ አንድ ጉዳይ አንድ ውሃ አመጣውና ውሃውን እሳት ላይ ጣድኩት እሳት ላይ በቆየ ቁጥር ምን ይሆናል ውሃው ምን ይሆናል እሺ በደንብ ስሙኝ ሁለት የውሃ እቃ ውስጥ ውሃ ረኩኝና ሁለቱን እሳት ላይ ጣድኳቸው በአንደኛው ውስጥ እንቁላል አስቀመጥኩ በአንደኛው ውስጥ ድንች አስቀመጥኩኝ ሁለቱም በጣም ሲፈላ ድንቹ ምን ይሆናል ከመብሰል አልፎ ምን ይሆናል ይፈረካከሳል አይደለም ነው እንቁላሉ ምን ይሆናል ይጠነክራል ተመሳሳይ ነው ሲቹዌሽኑ ሁለቱም የፈላ ውሃ ውስጥ ናቸው ወንድሜ የሚወስነው ያንተ ማንነት ነው አከባቢ ላይ ያለው ጉዳይ አይደለም የሚወስነው ድንቹ በፈላ ውሃ ምክንያት ሲፈረካከስ እንቁላሉ ይጠነክራል አሁን ልዩነት የሚያመጣው ያንተ አስተሳሰብ ነው ያንተ ማንነት ነው አንተ ነህ ልዩነት የምታመጣው ኢንቫይሮንመንቱ አይደለም ሰው አይደለም ውጭ ያለው ጉዳይ አይደለም ተመሳሳይ ሲቹዌሽን ተመሳሳይ ኢንቫይሮንመንት ዲፈረንት ሪዛልት ሊመጣ ይችላል ከስሜታዊ ንጥጣ ለውጥ ከፈለክ ዘጠነኛ አምሮህን ከትላንት ይልቅ በነገ ከጥርጣሬ ይልቅ በርግጠኝነት ካለመቻል ይልቅ በመቻል ሙላው ብላችሁ ጻፉ ለውጥን ምርጫ ካደረክ አምሮህን ከትላንት ይልቅ በነገ ከጥርጣሬ ይልቅ በርግጠኝነት ካለመቻል ይልቅ በመቻል ሙላው ሙላው አሁን አናንሰዋል አምሮ የተሞላው በትላንትና በትላንትና ወደፊት መሄድ አይችልም ትላንት አስሮ ይዞታል ትላንት ለምሳሌ አግብቶ ወልዷል እኮ ኤክስ ገርል ፍሬንዱ ይዘዋለች ተቃይሞ በቃ እሷ ካለ አይመለስም በቃ አንዳንድ ሰው ከነገ ይልቅ በትላንት ነው አይምሮ የተያዘው ሌላው ባለመቻል አይምሮ ተሞልቷል አንዳንድ ሰው አልችልም መውጣት አልችልም ከዚህ ነገር ውጭ መብላት አልችልም ከዚህ ነገር ውጭ ህይወት የለም በቃ ይሄ ነው አልችልም እንዴ ነው ማችለው ሌሎች ሰዎች ከቻሉ አንተ ለምን ማችለው ሌሎች ሰዎች ካደረጉ አንተ ለምን ነው ማድረግ ማትችለው ለምን ማችለው መተው ማትችለው ለምን ነው መውጣት ማትችለው ለምን ነው እነንተና እንዴት ወጡ እነንተና እንዴት ተውት እነንተና እንዴት አደረጉት አንቺ ለምን ማትችው ለምን ማችለው አምሮህን አሁን እዚህ ሆነ ሰይጣን አትችልም ብሎ ከመጣ በቃ አትችልም አትችልም አችል በርግጠኝነት አምሮህ ሙላው በጥርጣሬ አይደለም በርግጠኝነት እግዚአብሔር ይረዳኛል በርግጠኝነት ከዚህ ነገር ወጣለሁ በርግጠኝነት ህይወቴ ይቀየራል በርግጠኝነት በርግጠኝነት ሙላው አይ እኔ ምችል አይመስለኝም ይላል አሁን አንዳንዱ ይመጣና አይምሮ ቆልፏል አትችልም ብሎታል እንዴት ይችላል እንዴት ይችላል ለምሳሌ ሂሳብ አትችልም ካለ አትችልም ፊዚክስ አትችልም ካለ አትችልም አሁን አንዳንዶቻችሁ ፊዚክስ ይከብደኛል ትላላችሁ ገና እኮ ፊዚክስ አልጀመረም እኮ ትምርቱ ራሱ አይገባኝም ኬሚስትሪ አንድ ጊዜ እኛ አስተማሪ ቢቸግረው ሂሳብ አስተማሪያችን ማቴማቲክስ እንደዚህ አለ
أي قباتشو من جيبي قباتشو نورو ملسو سدستنو علل أي قبانو ميال نولي بركت أجنات بركت أجنات نقرأ اللو بميكا تلو عسران داس رول التامت إثيوبيا وست strong economy كارلا تشتللك تقوى مش مكاكل عندوني ممارون بركت أجنات نقرأ اللو زي جاقر لي بركت أجنات نقرأ اللو بميكا تلو عسران دامت بت رأيو يا أفريكا هجروش تللك إمل كامو تا بروجكتي نورينيال بركت أجنات من نقرأ بركت أجنات ولقى نكمت دريدوا بيشوفتو بركت أجنات من نقرأ باردا بركت أجنات كينيا جيبوتي أوغندا ساوث أفريكا تانزانيا إمل كامو تا بروجكتي نورينيال تنبيار لم من نقرأ جن እርግጠኛው መተው ትችላለህ ነገ ትልቅ ነገር ማሳካት ትችላለህ